ጤና ይስጥልኝ ስሜ ሰላማዊት ገብረአምላክ ነው። ይሄ ከእንግሊዝኛ ወደ አማርኛ የምተረጉማቸው ጫጭር ቪዲዮዎች ናቸው። ዛሬ የምናዘጋጀው ስለ how to prepare and take exam ነው እና ፓርት 1 የመጀመሪያ ቪዲዮዎች ናቸው። ቀለል ያለ ነው የመጀመሪያው ቪዲዮ ሁልጊዜ እና በቤሲክ ነው የሚጀምረው። ቤሲክሊ በምናወራው እዚህ ጋር ስንት አይነት ፈተናዎች አሉ ነው እና አንድ ሰው ስራ ሲሄድ ፈተና መጀመሪያ ለስራ መግቢያ ፈተና አለ። በኢንተርቪው ይሆን በተለያየ ነገር ፈተና ያቀርባል። ዞር ብሎ ትሬኒንግ ያስፈልጋል። ትሬኒንግ ጋር የተያያዘ ፈተና አለ። በምን አይነት መንገድ እነዚህ ፈተናዎች በምን አይነት መንገዶች ነው ምንም አይነት ፈተና ቢሆን በምን አይነት መንገዶች ፈተና መቅረብ ይቻላል የሚለው ከዛ እንጀምራለን። እዚህ ጋር የተያዙ የተለያዩ መጽሐፎች አሉ። የመጀመሪያው ሰክሰስ ኢን ኤግዛም እና ፈተናን ማለፍ፣ በፈተናን ላይ ስትረስ አለመሆን፣ ፈተና ተዘጋጅተው ሁሉን ዕውቀቱን ይዘው ግን እዛ ጋር ሲሆኑ ፍሪዝ ያደርጋሉ ማለት ድርቅ ሀሳባቸው ፍሪዝ ይሆናል እና ማሰብ ያቀታቸዋል እና የኤግዛም ስትረስ የሚባል አለ እና ሰዎቹ የሚወድቁት በኤግዛም ስትረስ ነው እንጂ ዕውቀቱን አንሷቸው አይደለም። ሲሰጧቸው ስራውን በሙሉ ኤግዛም አይደለም ካሏቸው ግን ቢጽፉታል፣ ያሳዩአቸዋል፣ ሁሉን ዕውቀቱን አለ። የዛሬ ኤግዛም አለ ለኤግዛም ነው ቁጭ ብለው ያን ፈተና ቢሉት ጭንቅላታቸው መስራት ያቆማል እና አለ ቴክኒክ የተለያየ ነገር እና እንዴት ኤግዛም ሰክሰስ መሆን ይቻላል። ለኤግዛም መዘጋጀት ሰው መዘጋጀት መቻል አለበት። ስትረስ ፍሪ ኤግዛም እና ሁለተኛው የሚለው ያለ ስትረስ ኤግዛምን ለመውሰድ እንዴት መንገዶች ነው። ከዛ ደግሞ ሶስተኛው ኮፒንግ ዊዝ ኤግዛም እና ምንም ቢሆን ኤግዛም ፈተና ማለት ስትረስ የማያመጣ ነገር አይደለም እና ለሱ ብዙ ሰዓት ይሰጠዋል፣ ይዘጋጃሉ፣ ምን ይላሉ እና እሱ መዘጋጀቱ ቀረብ ብሎ መዘጋጀቱ ለኤግዛሙ ወደ ኤግዛሙ ቀረብ ያለ ጊዜ መዘጋጀቱ ይረዳል። ያ ስትረስንም ይቀንሳል። ተዘጋጅቻለሁ ብሎ ጭንቅላት ውስጥ ቁጭ ይላል። ያልተዘጋጀ ሰው ስትረስ ይሆናል እና በዛም ስትረስ ሊመጣ ይችላል። አራተኛ how to pass your exam እና እነዚህ ቆንጆ ነው የሚያወሩት ስለ ፈተና ብቻ ነው። እዚህ ጋር የምናወራው ፈተና አይነቶች ብለን ከዛ ወደዛ የምንሄደው ፐሪኩዌስት ላይ ነን። ፐሪኩዌስት ይሄኛው በዚህ ጋር ያለው ፐሪኩዌስት ቀነስ ያለ ነው፣ ብዙ የለውም። ስለዚህ ማዕከል ላይ ትንሽ ሰፋ ያለ እረፍት ሰዓት እንወስዳለን። አሁን ወደ ስድስተኛ ላይ ደርሰናል። how to prepare and take an exam መጀመሪያ ለመዘጋጀት ፈተና በምን መንገድ መስጠት ይችላሉ የሚለውን እሱን ማወቅ ነው። ያ ከታወቀ ከዛ ውጭ በላይ ሌላ መንገድ የላቸውም ፈተና ማቅረቢያ እና እነዛ መንገዶች ናቸውና በዛ መዘጋጀት ነው። እና ያ ምንድን ናቸው ፈተና የሚቀርቡበት መንገዶች ነው። የሚቀጥለው ሳምንት way to learn easier and faster እና በቀላሉ መማርና በቀላሉ ለመዘጋጀት እና ወደዛ እንሄዳለን። preparing and taking exam ለኤግዛም መዘጋጀት መንገዱ ቤት ወሰዱትና ይሄንን ኤግዛም ሰርታችሁ ያንዳንዱን መልሱን አግኙና ጻፉና አዘጋጁና ይዛችሁ ኑ ይባላል። ያ ሰዓት ስትሬን የለውም። የሚሰጠው ሰዓት ሰፋ ያለ ይሆናል እና የፈለጉትን ሰዓት ከፈለጉ አንድ ሰዓት ይፈጁበታል፣ ከፈለጉ አንድ ቀን ፈጅተው የሚቀጥለው ቀን ሊያመጡት ይችላሉ እና የተሰጠው ቀን አንዳንድ ጊዜ የሚቀጥለው ሳምንት ይባላል። አንድ ሳምንት አለ ያንን ፈተና ቤቱ ወስዶ ሰርቶ አምጥቶ ለመምጣት ያ ታይም ስትሬኑ አለ በሰዓት እና አጠር ያለ ሲሆን ያ ሰዓት የሚሰጡት የዛን ጊዜ ስትረስም አለ ያቺን ኤግዛም በዚች ሰዓት ውስጥ መጨረስ እና ሁልጊዜ ለሰዓቱ መዘጋጀት ነው። ቤት ውስጥ ቁጭ ብዬ የመጽሐፉ ላይ ካሉ ከኋላ እያንዳንዱ ቻፕተር ሲያልቅ ላይ ጥያቄዎች አሉ። እነሱን ጥያቄ በስንት ደቂቃ መመለስ እችላለሁ ብዬ በዛ በራሴ ሰዓት እንትን ማለት አለ። ወይንም
የእንትን የመዘጋጃ ኤግዛም የሚባሉ አሉ መጽሐፎችና እሱን ቁጭ ብሎ ፈተናውን ቁጭ ብሎ መውሰድና ያዘጋጃል በሰዓትን ማሳጠርና የተሰጠንን ሰዓት አጠር አድርጎ በዛች ሰዓት ውስጥ መስራትና ስትረስ የሚባለውን ለፈተና ስትረስ የሚያመጣውን እሱን ይቀንሳል እና በሰዓቱ መመለስ ለመለማመድ ነው እንጂ የሂሳብ መልስም ቢሆን በግድ ለጂኦግራፊ የሂሳብ ፈተና መውሰድ በሰዓቱ መመለሱንና በሰዓቱን ለመዘጋጀት ሰዓቱን ያለኝ ይሄም እያንዳንዱ 10 ጥያቄ ከሆነ 1 ሰዓት ከሰጠኝ ያ 60 ሚኒት ነው ያለ ለእያንዳንዱ ጥያቄ ስንት ደቂቃ ልስጠው የሚባለውን ወደዛ ነው እና በዛችን ነው ወዲያው ያን ካልኩሌት አድርጎ በዛ መመለስ ነው እና ያንን ምላስ እንቢ ካለው የሚቀጥለው ጋር መሄድ ነው አንድ ላይ ቁጭ ካለ ምንም ፈተና ሳይወስድ የሚቀጥለው የመጀመሪያው በጣም ከባድ ጥያቄ ሊሆን ይችላል የሚቀጥለው ቀላል ሊሆን ይችላል የምትከባዱ ላይ እሱ ላይ ሲታገል የቀሩትን ሳይመልስ ይሄዳል እሱን ትቶ የቀሩትን ቢመልስ ግን ፈተናውን ያልፋል አይነት ነው ስለዚህ ምን አይነት ፈተና አለ ብለን በዛ እንጀምራለን type of questions ፈተና የሚፈትኑት ጥያቄ የሚያቀርቡት መንገዶች እነዚህ ናቸው exam question type አንደኛው essay question ነው ሁለተኛው short answer question ነው ጥያቄ ያለ መልሱን አጠር አድርጎ ጽፎ የሚመለሳል multiple choices የሚባል ፈተናዎች አሉ problem computational questions የሚባል ፈተናዎች አሉ case study scenario questions የሚባል ፈተናዎች አሉ oral exam የሚባል አለ ከዛ ይቀጥላል type of question open book exam or test የሚባል አለ open web exam and test አሁን አዲሱ ኢንተርኔት ስላለ የዌብሳይት ላይ የተለጣጠፉ ኢንፎርሜሽኖች አሉ እነሱን አጥሩ ተብሎ ከዛ ሄዶ እሱን እንትን ማለት ይቻላል ከዛ take home test አሁን እንዳወራን ቤት ወስዶ ባለው ጊዜ ተጠቅሞ በዛ ፈተና መውሰድም ይቻላል true or false የሚባል ፈተና አለ matching ይሄን ጥያቄ ይሄንን የቱ ነው ሁለቱ የሚገናኙት የሚባል አለ computational ቀደም እንዳየን computational የሚባል አለ ኦኬ preparing for exam ለኤግዛም መዘጋጀት መንገዶች ምን አሉ ነው give yourself enough time to study አንደኛ ማጥናት ነው መዘጋጀት ማለት ይሄ ፕሮብሌም ገብቶኛል ወይ ካንዴ ፕሮብሌም ከገባኝ ያቃልለዋል መልሱ ላይ use flow charts and diagram ሁለተኛው የዳያግራም ሲሰሩ ይዛን ጊዜ በቀላሉ ማስታወስ ይረዳል practice an old exam ከዚህ በፊት በአስተማሪ የሰጠውን ኤግዛሞች ካሉ ከነሱን ማጥናት ነው ማዘጋጀት ወይንም በዚህ ቻፕተር ላይ ባለፈው አመት የአስተማሪ የሰጠው ካለ ባለፈው አመት የተማሩ ተማሪዎችን ሄዶ እነዚህ በዚያ ባለፈው አመት የሰጣችሁን ፈተና አሳዩንና ቁጭ ብለን ቤት ይዘው ይሄዳሉ ወረቀታቸውን አይደለ ጥያቄና መልሱ ቁጭ ብለው እሱን አይተው እሱን ማጥናት ይችላሉ ሰዓቱን ሜጀር ማድረግ ይችላሉ ምን አይነት ፈተና እንደሆነ ያውቃሉ multiple choice ይሁን true or false ይሁን ምን አይነት ፈተና ቀረበ ብሎ በዛም መዘጋጀት ይችላሉ explain your answer to others እና አንዳንዶቹ ጥያቄውን ያነሱና ይጠይቃሉ አንዳንዶቹ መልሱን ያቀርባሉ እና በዛ እርስ በራሳቸውን ይረዳሉ ማጥናት እና እንደዛ organize study group with friends ከጓደኛ ጋራ ቁጭ ብሎ ማጥናትና የሰዓት መስጠት ነገ ፈተና ነው ዛሬ 2 ሰዓት ቁጭ እናጥና ተብለው አብረው ቁጭ ብለው እንትን ያሉ አንዱ ይጠይቃል 3-4 እጃቸውን አንስተው ይመልሳሉ የሚችሉን ያንዳንዱ ይመልሱና ከዛ ይሄኛው መልስ ትክክል ነው ይላል እና በዛ ይዘጋጃሉ እንደዛ ያለ ይረዳዳሉ እርስ በራሳቸው take regular breaks እና ስትረስ አለመሆን ለስትረስን ለማስታወስም እንዲረዳ እረፍት ሰዓት 20 ደቂቃ አጥንቶ 10 ደቂቃ እረፍት 20 ደቂቃ አጥንቶ 10 ደቂቃ እረፍት
ጊዜ የጭንቅላቱ መያዣ ያሁን ለ20 ደቂቃ ያጠኑትን መያዣ ጊዜ ይሰጠዋል። እንደዛ አይነት ፕላን the day of your exam እና ሁሉ ጊዜ ከኤግዛም በፊት ከግሩፕ አድርጎ ማጥናት ይረዳል እና ፕሪፔር አልሆንኩም ማለት እና ኤግዛም በትክክል ሮብ ብቻ ነው የሚሰጠው ሰኞ ነው ወይስ በየቀኑ ነው ወይስ እንደፈለገው ድቀት ለሰርፕራይዝ እያለ ነው ነገ ስንመጣ ዛሬ ኤግዛም አላችሁ የሚል አይነት አስተማሪ ነው። የተለያየ አስተማሪ አቀራረቡ ማወቅ አለባችሁ፣ በዛ መዘጋጀት ነው። drink plenty of water ውሃ ይረዳል እና ውሃ ያነቃቃል፣ ኤነርጂ ይሰጣል፣ ጥሩ ነው። ኦኬ ኤግዛም ኤሴይ ኩዌስችን እንጀምራለን። ከኤሴይ ኩዌስችን ምንድነው? ኤግዛም ኤሴይ ኩዌስችን ሲሉ ነው exam essay question require an answer that can vary from several paragraphs to several pages እና በአሰዓቱ ነው። እዚህ ጋር ምን ይላል? ኤሴይ ጻፉ ይላል እና አጻጻፉ ኤሴይ ጻፉ ሲባል አጻጻፉ ነው። መጀመሪያ ሁሉ ጊዜ የኢንትሮዳክሽን እና ኮንክሉዥን ፔጅ አለ። መሀከል ላይ ታሪኩን ይነገራል እና the body ይባላል እና ሁሉ ጊዜ በእንትን ነው እና በአቀራረቡ ነው። ሁሉ ጊዜ አረዛዘም አለ። ረጅም ጊዜ ከተሰጠ ረዘም አድርጎ መጻፍ ነውና ታሪኩ የሚጀምረው ሁሉ ጊዜ በኢንትሮዳክሽን እና በኮንክሉዥን መጻፍ ነው። ከዛ መሀከል ላይ መጻፍ ነው ታሪኩ እና ያ አቀራረቡ ማዘጋጀት ነው። በፔጁና በሰዓቱ መቆጣጠር ነው። okay how much you can write will depend on the mark available for the question and the time available እና አሁን እንዳልኩትና በአስተማሪው ምንድነው ግሬድ የሚያደርገው ፓራግራፉ ላይ ምንድነው እንዳወራ የሚፈልገውና ዲቴል ነው የሚፈልገው እና ስለምንድነው ስለዚህ ታሪክ አውራ ብለው ፈተና ሲሰጡት ለሌላ ታሪክ ባያወራ ያ ዜሮ ነው። ምንም ቆንጆ ቢጽፍ ዜሮ ሰጥተውት ነው የሚሰኙት። ምክንያቱም ከኮንቴክስት ካቀረቡት በዚህ መንገድ ካሉት ውጭ መስራት አያስፈልግም እና እዛ ጋር ብዙ አላውቅም አላስታውስም ቢባል መታገል ይቻላል እንጂ ሌላ ጋር ሄዶ ይሄኛውን በደንብ ስለማስታውስ ስለዚህ ጽፋለሁ የሚባለው እሱ ላይ አይረዳም። ኦኬ ኤግዛም ኤሴይ ኩዌስችን እየቀጠለ ነው። remember though that it is the quality and not just the quantity of the answer that counts in marks እና አሁን እንዳልኩትና ስለ ቫኬሽን በዚህ ከትምህርት ቤት ስትመጡ እንግሊሽ አስተምራለሁ ስለ ቫኬሽናችሁ ሽርሽር ወጣችሁ በረፍታችሁ ሰዓት በ3 ወሩ ረፍት ሰዓት ላይ አሁን ስለሱ የአንድ ቀን ሽርሽራችሁ ንገሩኝ ብል ሌላ ነገር ጋር ቢያወሩ ምን ነው ብላቸው አንዷ መጣችና ኖ እናቴ ታማ ነበረ ስለዚህ ሽርሽር አልወጣሁም ብዙ ቢዚ ነበርኩኝና ያለኝ ታሪክ ይሄ ብቻ ነው አለች። ስለዛ በግድ ብዬ እዛ ላይ ላስቀምጣት አልቻልኩም። ስለዚህ ሰጠኋት። ቆንጆ ታሪክ ነው የነገረችው አለ በአቀራረቡ አሁንም እንዳልኩት በአቀራረቡ ነው። ግን ሪሊስቲክ ካሆኑ ሪሊስቲክ ስለዚህ ካሏቸው ስለዛ ብቻ ነው እንጂ ፈጥሮ ማውራትም አያስፈልግም። okay you will need to structure your exam question in the usual ways: introduction, body, paragraph and conclusion. አሁን እንዳልኩት በአቀራረቡ ነው። ትምህርት ቤቱ ከዛ ውጭ ስትወጡ ነው አሁን ኢንትሮዳክሽን በብዛት ጊዜ ኢንትሮዳክሽን ላይ ጊዜ አልፈጅም ስጽፍና በብዛት ፓራግራፍና ኮንክሉዥን ላይ ሄዳለሁ ወይንም ኢንትሮዳክሽንና ፓራግራፍ ላይ ብቻ አስገባና ኮንክሉዥን ተዋለሁ። አቀራረቡ ለፈተና ቀን ግን እንደዚህ ነው ማቀርበው። ለፈተና ቀን ግሩምብዬ ፓራግራፉን ብቻ ጽፌ አልተውም። በግድ ኢንትሮዳክሽን ፓራግራፍ ኮንክሉዥን ላይ ልክ ያንን ፈተና ለማለፍ ነውና እነሱ የሚፈልጉት ለማስተማር ነው። እንዴት እንደሚጻፍ የሚለው ለማስተማር ነው እንጂ በዚህ መንገድ አቃለው ማለት አይደለም። ኦኬ ኤግዛም ኤሴይ ኩዌስችን እየቀጠልና you will not need to refer your essay as your usual do
as you usually do in an essay, but you will need to acknowledge theory and research using relevant names. Now, በኤሴይ ላይ የኤሴይ እንትናን መጽሐፍ አነበብኩና ከዛ ላይ ስለዛ ነው የሱን ሐሳብን አልተቀበልኩትም ብዬ በዛ ምከራከር ይሆናልና ሌላ ሰውዬ በዚህ ሐሳብ ላይ የሚጋጭ ሐሳብ አቀርቦ ነበር ምን ብዬ በዛ ላይ ላቀርቦ ይችላል ያ የዛን ጊዜ ይሄንን ሰውዬ ብል የዚህን ሰውዬ ቲዮሪ ማለት አለብኝ እንጂ ይሄ ሐሳብ ይሄንን ቲዮሪ ይሄ ሐሳብ ተጋጨው ያን ሰውዬ ሜንሽን ሳላደርግ ብዬ ባቀርቦ የኔ ሐሳብ ይመስላል አይነት ነው ስለዚህ በሚያቀራረቡ እንደዚህ አይነት ፈተና ላይ ቲዮሪ ላይ ካለ ይሄን ማቅረብ ጉልበት ይሰጣል ኦኬ exam essay question የቀጠለን ነው preparation use various exam papers to help predict possible topics እና ለመዘጋጀት ምን አይነት ነው ፈተናው ቢባል ኤሴ ከተባለ ኤሴ አንድ ቶፒክ ይሰጡታል ሄደ በዛ ላይ ጻፍ ማለት ነው ስለዚህ በተለያየ ነገር ላይ መዘጋጀት ነው ስለ ትምርቱ ምንድነው ሂስቶሪ ነው ስለ ሂስቶሪ ከሆነ ስለ ምን ሂስቶሪ ነው 19th century history የማን ሂስቶሪ ዌስተርን ሂስቶሪ ኢስተርን ሂስቶሪ እንደዛ የተባለ ባቀራረቡ ነውና ስለዛ ከሆነ እዛ ሳብጀክት ላይ ብዙ መጽሐፍ ማዘጋጀት ነው ይሄ ሰውዬ እንደዚህ አይነት ይሄኛው ሰውዬ እንደዚህ አሁን ኤሴ መጽሐፍ ላይ መግባት ላይ ቀለል ይላል prepare practice interpreting the questions and developing your thesis statement ስለዚህ በምን መንገድ ይሄንን ኤሴን ላቅርበው ብለው ራሳቸው ቤታቸው ቁጭ ብለው በ1960 የኢስተርን ሂስቶሪ ከሆነ ወይንም የኢንዲያን ሂስቶሪ ከተባለ የኢንዲያን ሂስቶሪ በ1930 ዓመተ ምህረት የሆነው ነገሮች እዛ ቁጭለን የዛን ሂስቶሪ ላይ መጻፍ ይጀምራሉ ስለዚህ ስለዛ ያልኩና ያን ማዘጋጃ መንገድ ይሆናል practice writing essay plans እና በምን መንገድ ይሄንን ላቅ አሁን እንዳልኩት ያን ሶስቱን መያዝ ነው introduction body and conclusion body ላይ በስንት ነገሮች አወራለሁ ነው now 1930 ኢንዲያን ብንል ስለምንድን ነው ኢንዲያን ስለ አግሪካልቸራቸው እናወራለን አንደኛው ፓራግራፌ ስለ አግሪካልቸር አያያዛቸው ላለው ሁለተኛው ስለ ካልቸራቸው ነውና ካልቸር ዲቨርሲቲያቸውና ስንት አይነት ካልቸር አለና ምን አይነት ካልቸር የተደበላለቀ ነገሮች አሉ የሚባለው ጋር እንሄዳለን እና እንደዛ ያለን ሶስተኛው ምን እናውራ ነው ስለ their እንትን ከሶሻል ስትራክቸራቸው ነው ሃይራርኪ ያላቸው ወይ አንዱ ትልቁ ትንሹ ምን ይያሉና እንደዛ ወይንም ሪሊጅን ምን ይያልኩኝ ስለምንድነው ዛ ፓራግራፍ ውስጥ ማስገባው ቶፒኮች okay practice writing full answers under the conditions you will face in the exam እና ኤግዛሙን ጋር ሲደርስ እና ዛጋ ኤግዛሙ ጋር ሲደርስ ምን አይነት መልስ ማቅረብ እችላለሁ ነውና ስለ ሂስቶሪ ከሆነ ስለ ሂሳብ ከሆነ ስለ ጂኦግራፊ ከሆነ እንደዛ እና በዛ ጽፎ መለማመድ ነው የእጅ ጽፈት መለማመድ ላይ okay exam essay question እየቀጠልን ነው strategy for answering questions ምን አይነት መንገዶች አሉ መልስ ለመመለስ ነው choose a question you will answer during the reading time እና የመጀመሪያ ኤሴይ ኤግዛም ላይ ሲባል እኔ የመረጥኩት በደንብ በቀላሉ የገባኝ በቀላሉ መያዝ የምችለው እነዚህና አሁን ስለ የልበ ወልድ ታሪክ አሰማንና የልበ ወልድ ታሪክ ላይ ይሄ ሰውዬ ሰረቀና እንደዚህ ያረገና እንደዚህ ያረገ የሚያሳዝነው ቦታ ይሄ ነው ብላ ማሰላሰለው ዛ ከሆነ ስለዛ ቶፒክ ላይ መጻፍ ይችላል እና ያ አቀማመጡ ነው during the first 5 to 20 minutes of the exam write down the relevant points you can remember on all essay questions you will answer እና essay question ላይ 5 question ሰጥተው
አምስት ኩዌስችን አድርገው አንድ ኤሴ ጻፉ ቢባል ስለ ታሪኩ ይሄንን ስለዚህ እንደዚህ የሚባለው ያንን ሃይላይት ማድረግ ነው እና ቦዲው ላይ ይሄንን ብሎ እያንዳንዱ ላይ ሴንቴንስ ውስጥ መጨመር ነው። አንድ ሴንቴንስ ይጨመራል ያ ታሪክ ይሆናልና አንድ ፓራግራፍ ይሆናል። አምስት ጥያቄ ከሆነ አምስት ፓራግራፍ ላይ አምስት ቦታ አስገባዋለሁ ማለት ነው። ስለዚህ ፓራግራፉን ማከለ ቦዲ የሚባለው ማከሉ ላይ ኢንትሮዳክሽን በኋላ ይሄን አስገባለሁ። ኢንትሮዳክሽኑ ላይ ያንን አምስቱን ኩዌስችኑ አስገባዋለሁ። ስለዚህ አወራሁኝ ብዬ ኢንትሮዳክሽን ስለዚህ አውርተን ጨረስን ብዬ ኮንክሉዥን ላይ ጨርሳለሁ። ያ በፓራግራፉ ላይ አቀፍ የጀመርኩትና የጨረስኩትን አቅፎ ያስቀምጥልኛል። ኦኬ a point an essay question you will answer. Okay essay exam ላይ የቀጠለን ነው። strategy for answering question before you write analyze the question እና እያንዳንዱ question ላይ ምን አስታውሳለሁ ነው። አሁን ስለ ኢንዲያን 1930 ኢንዲያን ሂስትሪ ብለን እዛ ላይ ያጠናን ነው። ስለዚህ መጀመሪያ question እንትና የሚባለው ሰው ምን ያረገ ነበር ነው። እሱን የመጀመሪያ ምን አስታውሳለሁ ምን እንዳረገ በየሱ መጻፍ ጀምራል። የመጀመሪያ question መልስ ላይ እና look at key and topic keywords and topic words እና የዛጋ ጥያቄው ላይ የሰጠኝን ስለዛ ሰውዬ ሲለኝ ስለዚህ ሰውዬ ስለማስታውስ ማለት አይደል። ስለዚህ ሰውዬ ጋራ ብዬ እንትን እንዳላጋባው ያንን ሰውዬ ነው። ኦኬ work out what aspects of the topic you have been asked to write about እና ጻፉ ያሉትን ብቻ መጻፍ ነው እንጂ ብራሳውም የሚያስታውሰው ያ ሰውዬ 1930 ነበረ። ግን 1930 ምን አይነት ነገሮች ነበሩ ከሂስትሪ ጋራ ነው እና ስለ 1930 የዛን ሰውዬ ዓመተ ምህረት ላይ የሆነውን ነገር ባስታውስ ስለ ሰውዬውን ባላስታውስ ስለ ያለውን ኢቨንቱን እዛው ውስጥ መጨመር ይችላል። የዚህ ሰውዬ ጊዜ ይሄ ሁሉ ሆነ ብዬ ማለት ይችላል እና ስለዛ ነው እንጂ ስለሌላ ሂስትሪ 1940 የሆነውን ነገር ጋራ ከማጋኘው ምክንያት ብዙ ማስታውሰው ስለ ኢቨንት ነው እንጂ ስለ ሰውዬው ብዙ አላስታወስኩም ብዬ ስለዚህ እንትን ማለት ነው። ማርኩ የሚሰጠው ስለዛ ኢቨንት 1930 የሆነውን ስለዛ ሰውዬ የተባለውን ስለዛ ማውራቱ ላይ ነው። work out the aspect of the topic you have been asked to write about. Develop thesis statement for the question and include it in your introduction. እና የተጠየቀውን ጥያቄ እና ስለዚህ ኢቨንት የተባለውን ጥያቄ ውስጥ ያለውን ብቻ ላይ እሱ ላይ ማሰብ ነውና ቲሲስ ስቴትመንት ሪሰርች እንደ ሪሰርች ያቀርቡ ቲሲስ ስቴትመንት የሚባላልና ይሄንን ቬሪየብል እና ይሄንን ቬሪየብል እንዴት አድርገው እንደሚገናኙ ነግራቸዋለሁ ወይንም ፈትናለሁ ብሎ በዛ ነው ጀምር ያ ቲሲስ ስቴትመንት ይሉታል። እዛም ጋር እንትን ላይ ሲቀርብ እዚህ ኤሴ ላይ ሲቀርብ ይሄንንና ይሄ ሰውዬ ያረጋውን በ1930 ላይ ኢቨንቱ ጋራ ከዚህ ሰውዬ የነበረበት ሰዓት እንደዚህ ናቸው እነሱን ገባ ብለን ስለዛ አወራለሁ የሚለውን እዛ አይነት ነገር እና በብዛት ጊዜ ቦዲውን የምጽፈው ቦዲውን ከጻፍ በኋላ ኢንትሮዳክሽን እና ኮንክሉዥን ጽፋለሁ ሰዓቴን እንዳልፈጅና ምክንያቱም ብሬንስቶርሚንግ ይባላል እና የመጣልኝን ነው የምጽፈው። ያ ኢንትሮዳክሽኑ አያስረኝም እጄን የመጣልኝን እንድጽፍ ከዛ ይሄድና ስለዚህ በሙሉ እናወራለን ብዬ ከዛ ኢንትሮዳክሽኑ ጋር መለሳለሁ። ከዛ ኮንክሉዥን ስለዚህ ሁሉ አወራን ብዬ ጨርሳለሁ። ኦኬ essay exam question የቀጠለን ነው። strategy for answering questions. Structure the point in the body paragraph so that one point follows the next logically and clearly. እና የትራንዛክሽን የሚባላል ከአንዱ ሴንቴንስ ከአንዱ ፓራግራፍ ላይ ስንጨርስ አንድ ታሪክ ጨርሰን ፓራግራፍ ማለት አንድ 10 ሴንቴንስ ሊሆን ይችላል እና ከ4 እስከ 10 ሴንቴንስ ላይ እናወራና ያንን ፓራግራፍ ስንጨርስ
ይሄ ታሪክ የሚቀጥለው ፓራግራፍ ላይ እንዲሄድ ይሆናል ማለት ከዛ አሁን ስለ ኢንዲያን አወራን ኢንዲያን ስለ አሁን እንዳልኩት ስለ አግሪካልቸራቸው አወራን እንዴት ልክ አግሪካልቸሩን ሲጨርስ እንዴት አድርገው ካልቸራቸው ከዛ ኢንዲያንም ካልቸራቸውም ልዩ ነው ብዬ ከዛ አዲስ ፓራግራፍ ጀምራለሁ ከዛ ቀጥላለሁ ካልቸራን ከጨረስኩ በኋላ ደግሞ ልክ እዛ ጋር ልጨርስል ኢንዲያን ደግሞ የስትራክቸራቸው ልዩ ነው ብዬ በዛም ጋር ገባል ሶስተኛ ፓራግራፍ ላይ እና ትራንዛክሽን ይሉታል ከአንድ ሴንቴንስ ወደ አንድ ሴንቴንስ እና ሰዎቹ እንዲከተሉ እንዲሆን እና የሚያነቡት የሚጽፉት ትራንዛክሽኑ ፍሎ እንዲሆን as a general rule one paragraph is equal to 1 point supposed by an example explanation and evidence እና በአንድ ፓራግራፍ ላይ የሚበቃስ ቦታ አለው ማለት አሁን እዚህ ጋር ለማስተዋወቅ ስመጣ ስሜ ሰላማት ገብረ አምላክ ነው ጨርሻለሁ ያንንና ተመልሼ እዛ ጋር አይደለም የሚቀጥለው እንደዚህ ሆነ እዚህ ጋር እንደዚህ ሆነ ያልኩ ወደዛ ሄዳለሁ አንድ ፓራግራፍ ይጨርሳል አንድ የሚያቅፈውን ሊያስገባ የሚፈልገውን ነገር preparing and taking an exam እዚህ ጋር ያንዳንዱን ትንሽ ሰፋ ያለ ጊዜ እንሰጠዋለን 3 ቪዲዮ ነው ያለን ስለዚህ ከአንዱ አንድ አይነት ፈተና የሚቀጥለው ፈተና እያለን ምን አይነት ፈተና የሚያቀርቡትን ያንዳንዱ ገባ ብለን ቀስ ብለን እናያለን exam short answer question አሁን ደግሞ ስለ ኤሴ ጨርሰን ስለ short answer ነው እና አጫጭር መልሶች ጥያቄ ጠይቃሉ አጭር መልስ ጥያቄ ጠይቃሉ አጭር መልስ ስለዛ እንሄዳለን short answer question usually takes the form of a brief question or prompt that requires a written answer normally no more than a few sentences እና መልሱ ቢበዛ ከአራት ሴንቴንስ ሳመራይዝ መቻል አለበት አንድ ሰው እንደ አንድ ነገርን ሲያቀርቡ ሳመራይዝ አድርገው ማቅረብና ሳመሪ ማድረጉን እሱ ላይ ነውና ሾርት አንሰር ነውና ወጥ እንዴት ነው ድንች ወጥ እንዴት ይሰራል ሲለው መልሱ ሽንኩርት ቃሪያ ድንች ውሃ ዘይት ምን አድርገው እሱን ደበላልቆ ማቅረብ ነው አነስ ያለ ያ አንድ ሴንቴንስ ይባላል እና ሰፋ አርጎ አይደለም እና መልሱ አጠር ያለ በቀላሉ መሆን አለበት sometimes a full paragraph is required that is requires will depend on marks available to each question and the time available for that section እና መልስ ሰዓት የሚሰጡትን ሾርት አንሰር ላይ ትንሽ ሰፋ ያለ ሰዓት ይሰጣሉ ለእያንዳንዱ መልስና ግን ፓራግራፍ ድረስ ማለት አሁን እንዳልኩት እስከ 5 ሴንቴንስ ከፓራግራፍ የሚያደርገው ሴንቴንሱ ሰፋ ሲል ነውና ከአንድ ፓራግራፍ ለማለት ከ3 ሴንቴንስ እስከ 10 ሴንቴንስ አንድ ፓራግራፍ ይሆናል እና ከ10 በላይ ሲሆን በጣም ትልቅ ፓራግራፍ ረጅም ይሆናል እና ፓራግራፍ አጠር ማለት አለበት ስለዚህ ከፓራግራፍ አንድ ፓራግራፍ ሲሉ ወደ 5 ሴንቴንስ ድረስ ማቅረብ አለባቸው ያ በተሰጠው ሰዓቱን መመዘን ነውና ሰፋ ያለ ሰዓት ሲሰጡት ቁጭ አለ ማለት ነው እዛ መልስ ላይና ሰፋ ብሎ መመለስ ይሻላል Okay, exams short answer short answer questions preparation okay learn specific pieces of information on detail about not words for word እና መሸምደድ አይደለም ሸምድዶ መልሱ መጻፍ ብቻ አይደለም የሚያዩት አቀራር የሰው አቀራረብ ነውና ያንዳንዱ ሰዎች በራሳቸው መንገድ እንዲያቀርቡትና መሸምደዱ ላይ ብቻ አይደለም በፓራግራፍ ሴንቴንሱ በፓራግራፍ ከሆነ መልሱ መቀራረቡ ነውና እንዴት እንደገባኝ ነው ይሄ ነገርና ሁለትና ሁለት ሲደመር 5 ነው 4 አይደለም ይሄ በዛ
ገብቼ ሴንቴንሱን ማቅረብ አለብኝ ለምን 5 እንዳልኩት እና ያ አቀማመጡን ያኛው ነው 2 እና 2 ሲደመር 3 ነው እንዴት እንደሆነ ልንገር ይላል ያኛው ነው 2 እና 2 ሲደመር 4 ነው ይላል አቀራረቡን ነው የሚያዩትና አርጊሜንቴ ከሆነ እንትን አንዳንድ ጊዜ ሐሳብ እንደ ሂሳብ በግድ መመዘን የሚችል አይደለም ስለዚህ አቀራረብ ለበላይ በጣም ኢምፖርታንት መሸምደድ ላይ ብቻ አይደለም መግባት ላይ ነው እንዴት እንደገባ ኦኬ collect relevant examples and support evidence for each concept እና ምሳሌ ለምን ምሳሌ ብዬ ማቅረብ ይችላልው እዚህ ጋር ይሄና ይሄ እንትን ድንች ወጡስ ድንች ሳይገባ እንዴት እንደሚሰራ ብዬ ያለ ድንች በካሮትና በጎመንና በመን ሲባል ያ ጎመን ወጥነቱን እንዳልሆነ ድንች ወጥ እንደሆነ መከራከር ይችላልው እዛ ላይና ምሳሌ ብዬ ይሄ ሰውዬ በዚህ ቀን እንደዚህ አርቆ ይሄን ሰርቶ እንደዚህ ተበልቶ በድንች ያለ ነው ይሄ ወጥ ተበላው ብዬ በዛ ምሳሌ ማቅረብ ይችላል learn the points of differences between similar items and concepts እና የሚመሳሰሉትንና በኮንሴፕት ሰፋ ያለ ነውና ሲሚላሪቲ ብቻ አይደለም በመሳሰል አሁን እንዳልኩ ጎመንና ድንች ገብቶ ድንች ብሎ ተበላ ጎመን ገብቶ ድንች ብሎ ተበላና በኮንሴፕት ማያዝ ኦኬ short answer question እየቀጠለና preparation እንዴት አድርገን እንደምንዘጋጅ ነው practice interpretation short answer questions using previous exam paper እና አሁንም ያቄ ከዚህ በፊት ባለፈው አመት ፈተና ብዙ ባለፈው አመት የአስረኛ ክፍሎች እንበል የአስረኛ ክፍሎች ፈተናዎች አሉ ባለፈው አመት ይሄንን ስለ ጂኦግራፊ ወንም ስለ ፊዚክስ ለምናም ተምረው ያንን አምጥተው ወረቀቱን እዚህ አስቀምጦታል እሱን ፈተናውን አለ ያንን አስረኛ ቻፕተር ላይ ተብሎ ያ ቻፕተሩ በሙሉ ፈተናው ተዘጋጅቷል በህን በሙሉ የወሰዱትን ወንም የዛሬ 5 አመት ድረስ የወሰዱትን አለ በብዛት ጊዜ ላይብራሪ ያንን ኩዌስችን አዲስ በያመቱ ስለሚያመጣ ያንን ኩዌስችን ፕሪንት አድርገው መውሰድ ይቻላል እዚህ ሀገርና በብዛት ጊዜ ኮሌጅ ውስጥ ይቀርባል ይሄ ፈተናዎች እንደዚህ አይነት የፕሪቪየስ ኤግዛም የሚባሉ ሄድ አፕስቴር እሱን እንትን ማለት ይችላል መውሰድ ይችላሉ አንዳንዶቹ ከነመልሱ ይወስዱታል አንዳንዶቹ ፈተናውን ብቻ ሄደው ይዘው ወረቀቱን ወስደው ቁጭ ብለው ይሞሉታል ራሳቸው ፈልገው መልሱን ይጽፋሉ በዛ ፈተና ይዘጋጃሉ ባለፈው አመት እንደዚህ አይነት ፈተና ተሰጥቶ ነበር የሚባለው ላይ ኦኬ practice writing full answers under the condition you will face in the exam እና በምን አይነት ማለት ሰዓት ስትሬን ካለ በእያንዳንዱ መልስ ላይ 15 ደቂቃ ይፈጃል 20 ደቂቃ ከተባለ በዛች ሰዓቱና ታይመር አለ ቢፕ እዛ ጫን የሚያደርጉት ታይመር አለ ልክ 15 ደቂቃ ሲሆን ቢፕ ይላጣን ያደርጉት አዲስ 15 ደቂቃ ይፈጅላቸዋል እንደሱ ብሎ ሰዓቱን በሙሉ በትክክል ይቆጣጠሩታል ብዙ አንድ መልስ ላይ እንዳይቀመጡ ከፈለጉ ሴልፎናቸው ታይመር አላቸው ቢፕ ይላል የ15 ደቂቃ ላይ ያጠፉታል ይቀጥላል እንደ እንትን ነው ለመዘጋጀት እንዲረዳ okay exam short answer questions እየቀጠልን ነው strategy for answering questions give a direct answer to the question in the first sentence which explain the point you are making in the paragraph እና መጀመሪያ መልሱን ነው መጻፍ ድንች ወጥ እንዴት ይሰራል እንትን ተጨምሮ ነው ከዛ ነው ሁለተኛ ሴንቴንስ ላይ መጀመሪያ ሽንኩርቱ መቀቅንትን በዘይት መጠበስ አለበት እንደዚህ እንደዛ ከዛ ትንሽ ከጣይ መጨረሻ ላይ ጋርሊክ ትንሽ ይጨመርበታል ነጭ ሽንኩርት ይጨመርበታል ለፍሌቨር ጅንጅብል ትንሽ ንስንስ ይደረግበታል እንዲጣመን እየተባለ እንደዛ ቀስ ብሎ ከሴንቴንስ ላይ እየተስፋፋ ይላል መጀመሪያ ላይ ይሄ ገብቶ ድንች ይባላል okay use the same structure as a short answer question in an assignment እና
የአቀማመጡ አስተማሪ ከዚህ በፊት ሲያስተምርበት የነበረበት ነውና አስተማሪን በዚህ መንገድ ነው እንስ በዚህ መንገድ ነው በዚህ መንገድ ካለ በኋላ በዛ መንገድ ማቅረብ ነው ለኔ ቢቀለኝም በዚህኛው መንገድ አልነካው ለአስተማሪው ስታለ ድረስ በዚህ መንገድ ይሄን መንገድ ሊያስተምረን የፈለገው እንጂ ይሄንን መንገድ በዚህ መንገድ ላይ ለኔ ይቀለኛል ብሎ የሚገባበት አይደለምና ለፈተናው በዚህ መንገድ ከተባለ በዛ መንገድ ብቻ ነው Okay. Exam short answer question. ይቀርጠልና okay. Strategy for answering questions. እና መንገዶች ለመልስ ማቅረቢያ. Keep your answer to one paragraph and include key words or phrases. እና አጭር ካሉ በጣም አጭር አድርጉት ከተባለ ግን በኪወርድስ ነው በፓራግራፍ ውስጥ አሁንም እንዳልኩት አስተማሪው ማውራት የፈለገው ስለ ድንች ወጥ ማቅረብ ነው ስለ ጎመን ማውራት አይደለም ስለዚህ ኪወርድ ድንች ነው ትልቁ ኢምፖርታንት ድንች ወጥ ሲባለው ድንች የሚያረጋው ወጥ የሚያረጋው ድንች ስለገባበት ነው ስለዚህ ስለ ድንች እንጀምራለን እና አቀማመጡ ነውና ኪወርድስ አሉ ፍሬዝስ አሉ እዛ ጋር ፍሌቨር የሚሰጠው የሚያወፍረው ድንች ወጤ ላይ ሽሮ ትንሽ ነስነስ አድርጌ መብላት ፈልጋለሁ የሚሉ አሉ ስለዚህ መጀመሪያ ድንች የሚያደርገው ድንች ነው በኪወርድ ይቀጥላል okay how long your answer is will depend on marks allocated for the questions እና እዚህም አሁን እንመዝን ይባላል ለዚህ question 10 ፖይንት ነው የምሰጠዋል ለዚህኛው question 2 ፖይንት ነው የምሰጠዋል ለዛኛው question 1 ፖይንት ነው የምሰጠዋል ለሚቀጥለው question 3 ፖይንት የቱኛው ላይ ነው ሰፋ ያለ ጊዜ በትክክል መመለስ እንችላለን 10 ፖይንት ነው እነዛ ተደምሮ 10 ናቸው እነዚህ ለብቻው አንድ ጥያቄ 10 ፖይንት ነው ስለዚህ እነዛን በዛ በፖይንቱ ማርክ የሚሉት እሱ ነውና አሎኬት የሚያደርጉት ያንን ማርክ በዛ መንገድ ነውና የማርከሩ ነው ይነግራል እዚህ ጋር 3 ፖይንት አለ ይሄ መልስ ይላል ይሄ 4 ፖይንት አለ መልስ ይላል እና ያንን ሰዓት ምሰጠውን ሰፋ ያለ ሰዓት ምሰጠውን 10 ፖይንት ያለኝ ላይ ነው እና ለነዛን ቶሎ መልሼ እዛ ጋር ተመልሼ የቀረውን ሰዓት በሙሉ እዛ ላይ ማጥፋት ነው የምፈልገው እንደዛ አይነት ነገር Okay, exam short answer questions እየቀጠልን ነው organize your idea logically briefly and concisely እና concisely ማለት ጥያቄው ላይ ተብሎ አተኩሮ ያቺ ላይ መቀመጥ ነው እንጂ ከጥያቄ ውጭ ሐሳብ መበተን የለበትም እቺ ጥያቄ ከሆነ ስለዚህ ነው አሁን ቅድም እንዳልኩትና ስለ ኢንዲያን ሂስትሪ ሲባል ስለ ጃፓኒስ ጂኦግራፊ ላይ አንገባ ማለት ነው እና ስለ ኢንዲያን ሂስትሪ ካለ ስለ ኢንዲያን ሂስትሪ 1930 ካለ 1931 ላይ አንገባ 1930 ላይ እንቀመጣለን አይነት ነገር ነው ኦኬ Focus on the point, keywords, ideas, or phrases the examiner was be looking for when the question was designed. እና question ሲያዘጋጁት ምን ስለምን መልስ ፈልገን ነው የሚላል ሁልጊዜ ኪወርድ አለ ማለት እዚህ ጋር ኢንዲያን መጀመሪያ ፖይንት የሚሰጠኝ ስለ ኢንዲያን ስላወራው ነው ከዛ ሁለተኛ ፖይንት የሚሰጠኝ 1930 ላይ ስለተቀመጥኩ ነው ተሳስቼ 1931 ላይ በሄድም ስለ ኢንዲያን ላይ ስለተጠቀምኩ ትንሽ ወደዛ ግሬዴ ትንሽ በትክክል ያያስከው የሚለዋል እና ከዛ ጋር እንጂ እንደዛ ከዛ ከኢንዲያን ወጥቼ ስለ ዓመተ ምህረቱን ምኑም ሳልገናኝ ምን ሲባል ነውና ኢንዲያን ሲባል አንድ ኪወርዱ ኢንዲያን ነው እና ከዛ ይጀመራል Okay. Exam short answer question እየቀጠለና answer the specific question given. Do not just write about what you want about the topic in general. አሁንም እንዳልኩት መልስ ሲባል ስለተጠየቀው ጥያቄ መልስ ነው እና ስለ ትንሽ በትላንትና ጊዜ ባጠፋሁበት የሚባለው ካለ አንዳንድ ነገር ትዝ ካለኝ ስለ ኢንዲያን 1930 ምን ትዝ ይለኛል ነው ያስታወስኩት ትዝ የሚለኝ አንድ ነገር ያለው ስለ እዛ ጊዜ ጋዝሊን የሚጠቀሙት እንደዚህ ነበር ነው እና በቡታን ጋዝሊን ነበር የሚጠቀሙት እንደዚህ ብሎ
ስለዛ ጀምራለሁ እና እዛ ላይ ፎከስ አደርጋለሁ ምን ያያላለሁ እና 1930 ኢንዲያን ቢ እዛ ላይ አንድ ክላስ 3-4 ነገር አስታውሻ የቀረውን ይሄኛው ፈተና ላይ ይመጣል ብዬ እዚህ ላይ ይሄንን ዘለል አድርጌው ነበር እና ያቺ አንድ ነገር ትስላለችኝ ስለዛ ነው ሾርት አንሰር ስለዚህ ከአንድ ፓራግራፍ እስከ 5 ፓራግራፍ ላይ የሚያልቅ ነውና እዛ ላይ ማስቀመጥ ነው ኦኬ for hand written exam level 1 or 2 lines okay ይቅርታ leave 1 or 2 lines after each answers in case you remember something important later እና ጊዜ በጣም ፈጠን ብሎ የሚጽፍ ሰው ካለ ያንን ይጽፍና ተመልሶ ሁሉ ጊዜ እንትን 5ቱን ፓራግራፍ አንድ አይጽፍም 1-2 ፓራግራፍ ይጽፍና ይትቶት ይሄዳል የሚቀጥለው ጋር ይጽፋል ከዛ ተመልሶ ያንዳንዱ ላይ ይሄዳል ሲጨማሪ ምክንያቱም እዚህ ጋር ያንን የሚቀጥለው ጥያቄ ሲያነብ ሌላ ጭማሪ ትዝታ ይመጣበታል ጭማሪ ትዝታና ያንን ኖት ያረጋ ይቀጥላል መጨረሻ ላይ ሲመጣ ያ ትዝ ያለውን ጭማሪ ጨምርበታል እና ሁለተኛ ጊዜ ሶስተኛ ጊዜ ተመላልሶ መሄድ መልስ ላይ ይረዳል ኦኬ stay close to the allocated time for each question ግን ከተሰጠው ሰዓት በላይ አለመቀመጥ ነው አንድ ጥያቄ ላይ አሁን እንዳልኩትና አንድ ጥያቄ ወደ ታች ሊጎትት ይችላል ቀላል የቀሩት ቀላል ጥያቄ ሊሆን ይችላል እና ከባዱ ጥያቄ ላይ ቁጭ ብሎ ጊዜውን የቀረውን ሰዓት ከሰጡት ያንን የሚያልፈውን ፈተና በቀላል ሊወድቅበት ይችላል preparing and taking an exam እና ወደዛ ይሄደን multiple choice ላይ ነው ሶስተኛው በmultiple choice የሚመጣ ፈተናዎች ናቸው እነዚህ ያንዳንዱን ትንሽ ምችለው ያህል ገባ ብለን ልናይ ነው multiple choice መልስ ጥያቄ አለ መልስ አለ የተለያየ መልሶች ይደረደራሉ ከዛውስ መርጦ አንዱን መምረጥ ነው Multiple choice question consists of questions and between 3 to 5 possible answers. እና ከቢያንስ 3 መልሶች አሉ ቢበዛ 5 መልሶች አሉና ከዛ ውስጥ ገብቶ አንዱን መምረጥ ነውና አንዱ የእውነት መልስ ነው የቀሩት ቀረብ ያሉ መልሱን የሚመስሉ የሚያደናቀፍ ብለው የሚያስገቧቸው ጥያቄዎች ናቸው ወይንም እዛ ላይ ያራቁ ምንም ግንኙነት የሌላቸው ሊሆን ይችላል multiple choice question የቀጠለው the question part can be question አንዳንድ ጊዜ ጥያቄው በግድ multiple choice ቢሆን ጥያቄና መልስ ብቻ አይደለም ጥያቄ ይጀምራል የዚህ ዓመት ፕሬዚደንት ስሙ ብሎ ዛጋ ይተውታል ቦታና ከዛ multiple choice ውስጥ እንትና ብላ ያቀርባሉና ከዛ ላይ አንዱ ማን ነው ፕሬዚደንቱ የሚለውን ያንን መልስ መምረጥ ይቻላልና በግድ ጥያቄ ብቻ አይደለም አንደኛው ጥያቄ ነው ግን okay it is the first half of the sentence a stem okay regardless of the type of question you are given some optional answers and you must select one answer for those supplied እና multiple choice በምርጫ ነው ከራሴ ከምርጫ ውጭ መልስ ማቅረብ አልችልም አንዱ ምርጫ ውስጥ ከነዚህ በሙሉ አይደሉም የሚል ምርጫ ላይ ያቀርቡ ይችላል እና ያንን መምረጥ ይችላል እነዚህ ምንም ከዚህ ከመልስ ጋር የተያዙ አይደሉም ተብሎ ያንን ከማቅረብ ይቻላል ያ አንድ መንገድ ነውና የሴንቴንሱ መጨረሻም ሊሆን ይችላል ቅድም እንዳልኩትና እንደዛ multiple choice question የቀጠለ ነው preparation እንዴት አድርገን እንዘጋጅ ለmultiple questions the preparation for the multiple choice question is practically the same as for other tests እና multiple choice question አሁን እንዳልኩት ፕሬዚደንቱ ስም ማን ነው በዚህ ዓመት የነበረ ብል የዛን ጊዜ ያ ጥያቄ ላይ
ማጥናት ጋር የተያያዘ ነው እና መልሱ ማወቅ የምችለው እንደዛ ነው ወይንም ይሄና ይሄ እንደዚህ አድርጎ ወጥ የተሰራው ምን አይነት ወጥ ነው ቢለኝ ውስጡ ጎመን ካለ ድንች ወጥ ልል አልችልም እንደዛ አይነት ነገር ነው እና መልሱን ማወቅ ነው ማለት ማጥናት አለብን ማለት ነው practice answering question under the condition you will face in the exam try and match the physical condition equipment and time as closely as possible አሁን እንዳልኩት ስለ አንድ ነገር የዚህ ኤሽያ ውስጥ ያሉት አገሮች እቺ አገር ማነች እዚህ ጋር ያለችው አገር ማነች ቢለኝ የዛን ጊዜ እንደዛ ላለው አሁን እዛ ጋር ተርኪ ላለው ኢንዲያ ላለው ምን ላለው እዛ ጋር በዛ እዚህ አካባቢ ያሉት ፓኪስታን ምን ስል ከዛ ጋራ ማያያዝ ይችላል ስለዚህ የሚጠይቁን ጥያቄ multiple question ከሆነ ጥያቄው ስለ እዚህ አገር ስለ ጂኦግራፊ ስለ እንደዚህ አይነት ጂኦግራፊ ላይ ከሆነ በዛ ነው አሁንም እንዳልኩት ያለፈው አመት ጥያቄን ማየት ነው እንደዚህ አይነት የዚህ ትምህርት ፈተናዎችን በሙሉ በትምህርት ቤቱ በብዛት ዩኒቨርሲቲ ውስጥ ያቀርቡታል ሃይ ስኩል ላይ ትዝ አይለኝም እኔ ሃይ ስኩል ላይ ያቀርቡትን ትዛል ግን ዩኒቨርሲቲ ውስጥ ያቀርቡታል መልሶችን ባለፈው አመት ፈተናው በሙሉ መልስ ከዛ ጋር ይደረድሩታል ሄዶ እሱን ማየት ነው ምን አይነት ኩዌስችን እንዳለ multiple question ነው fill in the blank ነው ምንድነው ሆነ ምን አይነት ኩዌስችን ነው የሚለው ኦኬ exam multiple choice question ይቀጥላል ነው preparation make sure you understand the format of the exam and how to fill in the correct answer such as selecting the correct answer in stream na filling the blank ይባላል አሁን እንዳልኩ the president እንትና በዚህ ጋራ በዚህ ኤሽያ ውስጥ ያሉት አገሮች እንትና ጎረቤት የሆኑት ለዚህ አገር ሲባል ለእንትና ለተርኪ ለእስራኤል ለኢጅፕት እነዛ ማን ናቸው ብሎ አብሮ ምርጫ ላይ ሳውዲ አረቢያ ኢንዲያ ምን ስንል ከዛ ምርጫ ላይ ይቀርባል ማለት ያንን ምርጫ ውስጥ ያገባል multiple choice ይሉታልና እንትን ማለት fill in the blank ይሉታልና ብላንኩን በmultiple choice fill in the blank ማለት ነው እና ያ እዛ ጋር ያለውን ነው እዚህ ጋር ያሉት እነዚህ ከሀገር ጎን ያለው ሀገር ማን ነው ማለት ይጀምራል ኦኬ ኤግዛም multiple choice question ይቀጥላል ነው strategy for answering question if you think critically when answering the question you stand a good chance of improving your odds of answering correctly እና strategy የሚያስፈልገው critical thinking ማለት ነው ማለት የውነት ቀረብ ብሎ የውነት የሚመስለው መልስ ምንድነው ነው እና ያ ጭንቅላት የሚነግረው ማመን አለባቸውና መደናበር የለም እና መጀመሪያ ጭንቅላቱ የመረጠው በብዛት ጊዜ ትክክል ተመልሰው መጥተው ብለው ኮሬክት የሚያደርጉት በብዛት ጊዜ ይደናበሩበታል ማለት ነው የመጀመሪያ መመዘኛው መልሱ እሱ ላይ መቀመጥ ይሻላል እና ተመልሶ ራሱን ሰከንድ ጌስ ማድረግ ማለት አይ ይሆን አይሆን ላይ መግባት ውስጥ ይሆናልና በብዛት ጊዜ ክሪቲካል ቲንኪንግ ያስፈልጋል እዚህ ጋር ቆመን ትንሽ ቪዲዮ እናያለን እዚህ ጋር ትንሽ ቪዲዮ ልናይ ነው ስለ aptitude test እና ፈተና የሚሰጡት የሰውን በቀላሉ አይቶ አንድ ነገር ያለውን ፊት ለፊቱ እንዴት አድርጎ እሱን በትክክል እንደሚተረጎም እንደሚይዝ ምን እንደሚል ነውና aptitude test የተለያየ ነገር ይሰጣሉና አንደኛው ለትምህርት ቤት ጋር የተያዘ ነው aptitude test እና ቴስት ፈተና እንዴት እንደሚወስ ጉልበቱን የሚፈትናል እና በቀላሉ አንድ ነገርን ፈተና አሁን እንዳልኩት ፈተና ምንም ቢሆን ምንም ከዛ ውጭ ማቅረቢያ መንገድ የለም ፈተና ስለዚህ ያን አይነት ፈተና እንዴት አድርጎ በቀላሉ ለጉልበት እንዳለ ያን ፈተና መውሰዱንና ያንንም ይፈትናል aptitude test አለ ምንድናቸው ብለን ወደዛ ሄ ቪዲዮ ስለዛ ሊነግረን ነው
because it will help you to succeed and to achieve that goal. This is what I'm going to cover. So I will እዚህ ጋር ማስተምራቸው ስለ አፕቲቲዩድ ቴስት መውሰድ የሚፈልጉ ሰዎችን እነሱን እንዴት ምን እንዳለና ስለ ምን እንደሆነ የሚረዳ ቪዲዮ ነው አለ። explain what an aptitude test is. I will tell you the አንደኛው ምንድነው አፕቲቲዩድ ቴስት ስንል የሚለውን ነው አለ። type of questions you will have to answer during your real aptitude test. aptitude test የሚያቀርበው ምን አይነት ፈተናዎች ናቸውና ከዛ ጋር የተሳሰረ ምን አይነት ፈተናዎች አለ የሚለውን አለ። I will then give you some sample aptitude test questions to help you prepare for the actual test. እና አሁን ደግሞ ምሳሌ ብዬ አንዳንድ ጥያቄዎች ያቀርባለሁ aptitude test ምን አይነት ጥያቄ እንደሚያቀርብ ብሎ ያንን እንዲገባችሁ አለ። I will then give you free access to online aptitude test questions to help you gain higher scores. እና በኦንላይን አለ ዛጋ በተለያየ ዌብሳይት አሉ ዛጋ aptitude test ብለው ሰዎች የሚፈልጉ ሰዎች ገብተው ዛጋ እንዲፈተኑና የነሱን aptitude የሚመዝንላቸው አለና ለዛ ብሎ የሚያቀርቡት አለ ዛጋ ቦታውን ነግራችኋለሁ አለ። So let's get straight into the tutorial. What is an aptitude test? እንጀምር ምንድነው aptitude test በማለት አለ። Well, an aptitude test is used by employers to assess your ability to perform simple tasks and solve problems that are like the ones required within the job role you are applying for. ይሄ aptitude test በብዛት ጊዜ የሚያቀርቡት ለሰራተኛን ሰው የሚቀጥሩ ሰዎችን እዚህ ስራ ላይ ይሄንን ዕውቀት አላት ወይ ብለው የሚፈትኑት ፈተናዎች ናቸውና ለሚሰሩት ስራ ጋር የተያዘ ነው ጥያቄው የሚያቀርቡት አለ። So what type of questions are asked in an aptitude test? Well, ምን አይነት ጥያቄ ነው aptitude test ላይ የሚጨምሩት አለ። The common type of questions that are asked during aptitude tests include numerical reasoning. የመጀመሪያው ጥያቄ numerical reasoning ማለት ሂሳብን የሚመዝን ነው የሰው ሂሳብ መመዘኑ ነው። ይሄ ሰውዬ ይሄን ያህል ዕቃ ገዛ ለዚህኛው ሲሄድ ፈሰሰበት ይሄን ያህል ነገር እና ይሄን ስንት ቀረው ምን የሚል አይነት ጥያቄ ከቁጥር ጋር የተሳሰረና እና እዛ ላይ ነው። Verbal reasoning test question. ሁለተኛው ደግሞ በቃለ በትክክል ማቅረብ ትችላለህ ወይ የሚለውን ያንን የሚመዝን ነው አለ። Diagrammatic reasoning test. ሁለተኛ ግራፍን በትክክል ማንበብ ትችላለህ ወይ ግራፍ እንዴት እንደሚቀመጥ ለምን እንደሚነገር ለምን ግራፎች ምንድናቸው ምን ጥቅም አላቸውና ያንዳንዱ ግራፍ የሚቀመጠው እንዴት ነው የሚነበበው አይነት test questions. Mechanical comprehension. ሶስተኛው ደግሞ ሜካኒካል ከሜካኒክ ከሆነ ነገሮች ጋራ ማሽን ጋራ የተያዘ ነገሮች እሱን እንዴት በትክክል ገብቶሃል ምንና ምን እንደሚያደርግና ይሄንን የሚጨምሩት ይሄንን ሊያደርግ ነው የሚለው። Spatial reasoning. ስፔሻል ሪዝኒንግ ይሄን ያህል ቦታ አለኝ እቺን ያህል ቦታ ተጠቀምኩት ይሄን ያህል ቦታ ቀርቶኛል ኪዩብ ምንድነው ስፌር ምንድነው ምን ያክል እንትና አለው ኤሪያ አለው ምን የሚለው እና ከዛ ጋራ and abstract reasoning test. abstract reasoning ነው የመጨረሻው questions too. So these are the more common type of aptitude test. እነዚህ ጥያቄዎች aptitude የሚሉትን ለስራ ቦታ የሚቀጥሯቸውን ሰዎች በቀላሉ ለመመዘን ለዛ ስራ ላይ ሰው መስራት ይችላል ወይ ብለው ለመመዘን የሚጠቀሙት ናቸው። Test questions. And I can pretty much guarantee these are the type that you will have to respond to during your aptitude test. And of course, እና aptitude test ላይ ለስራ ቦታ ሊቀጥሯቸው aptitude test ብለው ቢያቀርቡላቸው እነዚህን በብዛት ጊዜ የሚያቀርቡት በእነዚህ ጋር የተሳሰረ ነው አለ። The best way to prepare is to practice lots of questions on አንደኛ በትክክል መንገድ ይሄንን ቦታ ለማለፍ ከፈለጉ የተለያየ ጥያቄ ጋር ሄዶ እያንዳንዱን ሄዶ መማር ነውና ማጥናት ነው አለ። The timed conditions. So let's start looking at some of these different type of aptitude test questions.
aptitude test ምንድናቸው የሚለውን እያንዳንዱ ትንሽ ገባ ብለን ቀስ ብለን እንመልከታለን የመጀመሪያ የመረጠው numerical reasoning ነው ከቁጥርን ጋር የተሳሰረ በሐሳብ እንዴት አድርገ እንደምትደምር መቀነስ ማካፈል ምን የሚለውን እሱን መያዝ ነው questions and I will then get you to try some on the screen so let's start አሁን እዚህ ጋር መጀመሪያ እናውራና ከዛ ምሳሌ ብያቀርባለሁ ከዛ እናንተ መልሱ ማቅረብ ሞክሩዋል Start off with numerical reasoning tests. Now a numerical test assesses your ability to work with numbers and numerical data quickly and efficiently. አንደኛ የኑሜሪካል ቴስት የሚፈትነው ሂሳብ በቀላሉ በጭንቅላት ውስጥ በሂሳብን መመዘን ይችላል በቀላሉ አይነት የሚቀርቡትን በራሳቸው ካልኩሌት አድርገው መልሱ ይሄ ነው ወደዚህ ነው የሚሉትን እሱን ላይ ይችላል የሚለውን እሱን የሚመዝን ነው So let's take a look at a sample question. ምሳሌ ብለን ይሄን ጥያቄ እንመልከታለን And I will then get you to try one live on the screen. Numerical reasoning test question number 1. It states, a worker is required to be at work for 8 hours a day. የመጀመሪያው ጥያቄ ይሄ ነው አለ ጥያቄው የሚለው አንድ ሰው ስራ ግባ ተብለ ስራ የተባለው ለአንድ ቀን ውስጥ 8 ሰዓት ነው አለ She is entitled to 3 20-minute breaks. ግን በ8 ሰዓት ውስጥ 3 ጊዜ 20 ደቂቃ ረፍት ወስዳለች አለ And 1 hour lunch break. ከዛ ከሶስቱ ጭማሪ ደግሞ አንድ ሰዓት ረፍት ወስዳለች አለ During that 8-hour period. Now if she works for 5 days per week, how many hours will she have worked after 7 weeks? አሁን በአምስት ቀን በሳምንት ቅዳሜና እሁድ ስራ የለም ስለዚህ በቀን ሰው በሳምንት አንድ ሰው የሚሰራው 5 ቀን ነውና 5 ቀን ሰራች ለ7 ሳምንት አለና ስንት ነው አለ አሁን የተባለው 20 ደቂቃ 3 ነው አንድ ሰዓት ነው እሱ አንድ ሰዓት ረፍት ነው በቀን ውስጥ 2 ሰዓት ረፍት ወስዳለ ከ8 ላይ 2 መቀነስ ነው 6 አለ ብሎ ከዛ ነው የሚጀምረው በቀላሉ 6 አለ ከዛ የሰራችው ለስንት ቀን ነው በሳምንት ውስጥ 5 ቀን ብቻ ነው የምትሰራው 6 ጊዜ 5 ነው ያንን ከተባለ በኋላ ደግሞ ለ7 ሳምንት ሲባል ያንን ደግሞ ጭማሪ 6 ሲባዛ በ5 ሲባዛ በ7 ብሎ መልሱ ምንድነው And we are then given multiple choice options and this is common during aptitude test questions እና መልሱ የሚመጣ ይሄ ነው multiple choice መጀመሪያ ይሄ ነው ወይ ትክክለኛው ሰዓት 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 ይሄኛው ትክክል ነው ብሎ በዛ መልሱ ይጠይቃል You have to then determine which is the correct answer so is it A 225 hours B 294 hours C 280 hours D 140 or E 210 and the best way to calculate እና ይሄ ነው መልስ የተሰጠ ከዚህ ከአምስቱ ውስጥ አንዱ ትክክል መልስ ነው መጀመሪያ ካልኩሌት ማድረግ ያለብን እንደዚህ ነው አለ The answer quickly is to use some simple steps. So step 1, calculate how many hours per day she works. በቀን ውስጥ ስንት ሰዓት ሰራች ነው ቅድም እንዳየነው 6 ሰዓት ብቻ ነው Well, if she's at work for 8 hours, we have to then subtract the breaks that she has. So there are 3 20-minute breaks and then 1 hour lunch break. So that equals 8 hours minus 2 hours for the lunch breaks equals 6 hours per day. And then we calculate አሁን per day በቀን ስንት እንደምትሰራ እናውቃለን አለ አሁን ደግሞ ወደ በሳምንት 5 ቀን የተባለውን ላይ ነው calculate how many hours per week she works. Well, 6 hours per day times 5 days per week equals 30 hours a week. እና ሰዓቱንና ቀኑን ሲደመር የስንት ሰዓት በሳምንት እንደሰራች ይነግረናል ሰዓቱን 6 ሰዓት ሲደመር times 5 ሲባዛ በ5 30 ሰዓት ሰራች 30 ሰዓት ሰራች ይላል And because we need to calculate the answer over 7 weeks all we do እና ከዛ ደግሞ በሰዓቱን ጭማሪ ደግሞ አሁን እንዳልኩት 5 times 5 ሲባዛ በ6 ሲባዛ በ7 ነውና 210 ሰዓት ይሰጠናል
is multiply 30 by 7 weeks equals 210 hours. So we would select E as the option. እና መጨረሻ ላይ መልሱ የት ነው? ኢ ነው። እና እዚህ ጋር ያሉት ሰዎች ይሄንን ከዚህ ከአምስቱ ይሄንን ሌላውን ቢመልሱ ትክክል አይመልሱ ማለት ነው። Now that's taken us about a minute to work through. We would need እና በጭንቅላት ቶሎ መስራት ይቻላል ይሄንን እና አንዴ 5-6 ምን ብሎ አባስቶ ማቅረብ ነው። ካልኩሌሽን በብዛት ጊዜ ካልኩሌተር አይፈቅዱም። አንዳንድ ቦታ ላይ ይፈቅዳሉ፣ አንዳንድ ጊዜ በካልኩሌተር ራሳችሁ ካልኩሌት አድርጉት በጭንቅላታችሁ ይላሉ። በቦታው ምርጫ ነው እና በዛ በቀላሉ ማቅረብ መቻል አለባቸው። Need to be faster during the aptitude test in order to gain a pass. And as I said before, the best way to achieve higher scores is to carry out lots of practice test questions. እና ይሄንን መለማመድ ነው። በየቀኑ እንደዚህ አይነት ጥያቄዎች አድርጎ መፈተን ነው። ይሄ ኑሜሪካል ሪዝኒንግ ይሉታል። እና በቁጥር በቀላሉ ሂሳብ ጭንቅላት ውስጥ መስራት እና በእንትን ነው። ይሄ 5 ብር ከዚህ ጋር 5 ብር ዛሬ ተሰረቀ፣ ነገ 7 ብር ተሰረቀ፣ ነገ እንትን ተባለ፣ ይሄኛው ካልኩሌተር ያን ሰባል ያ ስንት ሆነ የሚለውን አይነት ነገርና ያንን እንዴት አድርገው በቀላሉ እንደዚህ አድርገው እንደሚያቀርቡት ነው። Questions. In an aptitude test. አሁን ደግሞ ሁለተኛን aptitude test መንገድ ልናይ ነው እና verbal reasoning test question የሚባለው ጋር እየሄደ ነው። Let's take a look at verbal reasoning test questions. verbal reasoning ብለው ሲያቀርቡ ምንድናቸው የሚባለው ወደዛ ነው። ወደዛ አሁን ምንድነው ብሎ ለአፕቲቲዩድ ጋር ላይ ነው። Now verbal reasoning test questions assess your ability to use the English language to create sentences. አንደኛው ቋንቋ የእንግሊዘኛን ቋንቋ በትክክል ቋንቋን ተጠቅማችሁ ሴንቴንስ እና አንድ ቃል አንድ ነገር ማቅረብ ትችላላችሁ ወይ ብሎ እዙ ነው እና ቃል አመራረጥ ነው ላይ ነው word choices ነው። Choose words and determine facts based on. ሁለተኛ ደግሞ በቃል አመራረጥ ላይ እንዴት አድርገው እንደሚተረጉሙ ነው የተባለውና አሁን እዚህ ጋር መጣና አንድ ሰውዬ እንደበደበው ቢል እዛ ጋር የኔ አተረጓጉም ጋር ይገባል ማለት ነውና ያ determining fact ከዛ ጋር የተያዘ ነው። On information presented within the እና የበተሰጠኝ ነገር በተሰጠኝ ኢንፎርሜሽን በዛ የሚመዝነውን መንገድ ነው የሚያዩት። Aptitude test question. So let's take እና ስለ aptitude quest ምን አይነት verbal reasoning አለኝ ነው። a look at an example question and I will then get you to try one. Which of the following words describes something that is convincing? የትኛው ቃል ነው አሁን ምርጫ ቢያቀርብላችሁ የትኛው ቃል ነው ለኔን convincing እኔን የሚያሳምን or believable? እና ማመን የሚቻል እና እነዚህ ወይንም ከነዚህ ሁለቱ እነዚህን ሁለቱን የሚያቅፍ ነው። Circle your answer. Is it A, presumptuous? አንደኛው presumptuous ነው። ይሄ ሰውዬ presumptuous ነው ብለው ምን ማለት ነው እና ያ convincing ማለት ነው ወይስ believable ማለት ነው? አይደለም። presumptuous ሰው ሳይገባው የሚያወራ አይነት ነገር presumptuous ነው እና ስለዚህ ያንን የሚያቅፍ ነው። Be incredible. ሁለተኛው incredible ነው። ይሄ incredible ታሪክ ነው እና የሚመስል ማይመስል ታሪክ ነው ወይስ በጣም ትልቅ ታሪክ ነው የሚገርም ታሪክ የሚባል ጋራ የሚሄድ ነው። C, assumptive or D? Assumptive ሰው okay. Credible. ሶስተኛው credible ነው። credible ስትይ ይሄ ሰውዬ credible ነው ሲባል የትኛው ነው አሁን credible ነው ወይስ incredible ነው? ትርጉሙን አቀራረቡን በትርጉሙን በትክክል መያዝ አለበት። ይሄኛው ሰውዬ ይሄ incredible ታሪክ ነው ወይስ credible ሰውዬ ነው አቀራረቡ ነው። So which of the following words describes something that is convincing or believable? And the correct answer is credible. Credible ሰው ነው እንጂ incredible ማለት ነው በጣም የሚገርም ታሪክ አይደለም። credible ሰውዬው credible ነው ማለት ክሬዲት አለው ክሬዲት የሚሰጠው ነገር ነው። And the answer is D, the one that we would select. So now it's your turn. Now የኛ ተራ ነው ይሄንን question መመለስ. To try.
a verbal reasoning aptitude test question. Please put your answer to question 4 in the comments section below the video for marking. Thank you. እና ከፈለጋችሁ ቪዲዮ ላይ ጻፉትና መልስላችኋለሁ አለ። እንዲሁም መልሱን አልሰጥም ግን ነገራችኋለሁ እዚህ ጋር። ኦኬ Which of the following words describes something that is not deterred by the possibility of danger, pain or death? Is it which of the following is not deter ማለት እኔን ዲተር ለማድረግ ለማስቆም መሞከር እና ዲተር አድርጌ ትቼው እንዲሄድ የሚያደርገኝ ነው። ዲተር የሆነው አንደኛው በዳንጀር ማለት የሚጎዳኝ ነገር አለ ብዬ ወይንም የሚያሳምመኝ ነገር አለ ወይንም ሞት ድረስ ያደርሰኝ ይሆናል የሚባለው እና ስለዛ ነው። A, courageous? አንደኛው courageous ነው እና ያ ነው ወይ እንትን ዲተር ማያረገኝ ጉልበት ስላለኝ courageous ስለሆንኩኝ። B, captivated? C, captivated ይሄ ነገር ደስ የሚል ምላው ስለዛ ነው። or D, belittled? እና belittled እንትን ሰው መጣና እኔን belittle አረገኝ ማለት ሰደበኝ ትንሽ እንደሆነ አረገኝ የኔ ራሴ ማስበው ዋጋዬን ከፍ ያረኩት ትንሽ ላይ አረገኝ ተዘጋጀ belittled ነው እና እነዚህ ከአራቱ የቱ ናቸው? እኔ መልሱን አልሰጥም። እንቀጥላለን። Here's the timer. ይሄ ታይመር ሰጥቻችኋለሁ። መልሱን አቅርቧል። Brilliant. Well done. Don't forget we are going to go tackle some more. እና መልሱን አልሰጠም እና ራሳችሁ መልሱን መልሱ ነው ያለው እና ተታገሉበት ነው። Verbal reasoning test questions later on. ጭማሪ verbal reasoning ጨምርላችኋለሁ ጭማሪ ከፈለጋችኋል። አሁን የሚቀጥለው ጋር እንሄድ ነው። The next type of question that's asked during aptitude tests is diagrammatic. የሚቀጥለው ጥያቄ የሚያቀርበው ደግሞ ዳያግራማቲክ የሚባለው እና ከዳያግራም ጋር የተያያዘ ነው። ከዛ ሪዝኒንግ ነው። ይሄ ሁሉ በሙሉ በሪዝኒንግ ነው። ስለዚህ ሪዝኒንግ ጋር ነው። ኦኬ reasoning test questions. Now this type of aptitude እንደዚህ እሱን መልሱን ትርጉሙን ሊነግረን ነው። test assesses your ability to interpret patterns, shapes and diagrams to solve simple problems. እና ይሄ ነገር የሚፈትነው አንደኛ ፓተርን ነው። ፓተርን የቬሪብል ኤ እና ቬሪብል ቢ እንዳየነው ባለፈው ጊዜ ፓተርን ያጠናል እና እንዴት አንዱን እዚህ ጋር እንደሚጎትት አንዱን እና እዚህ ጋር ያለው ፕራይሱ የቲማቲም ዋጋና ቲማቲም መግዛት ጉልበቱ እንዴት እንደሚመዝን ሁለቱን ቬሪብል ማጥናትና የፓተርን ማጥናት ሼፕ ይላል እና ከሼፕ ጋራና ከዳያግራም ጋር ኦኬ Let's take a look at an example. እዚህ ጋር የሚሰጠን ፓተርን የሚለው ግን ስለ ሪሰርች ጋር የተያያዘ አይደለም። እነዚህ ናቸው ዳያግራሞች ሼፖች እነዚህ ነው። ትራያንግል አለ እንትን አለ እዚህ ጋር ኤል ሼፕ አለ ዳያግራም አለ። እነሱ የሚሉት ሲምፕል ሂሳብ ጋር ነው እንጂ ከፓተርን የሚባለው ከሪሰርች ጋር የተያያዘ ፓተርን አይደለም። ፓተርን የሚባለው በአቀራረቡ ነው። የዚህ ፓተርን እዚህ ጋር አራት አይነት ስዕሎች አሉ። ከዚህ ስዕሎች ጋር አንድ አይነት ናቸው ወይንስ ካልሆኑ አንድ አይነት አርጋቸው አይነት ነገር ነው። ያን አይነት ፓተርን ነው። Example aptitude test question that's based on diagrammatic reasoning. Question 5. አንደኛ በዳያግራም የቀረቡትን ስዕሎች እሱን ማቀራረብ ነው። የቱና የቱ አንድ አይነት ናቸው የቱና የቱ ልዩ ናቸው የሚለውና እሱን ጥያቄ ልናቀርብ ነው አለ። Which figure comes next in the sequence? A, B, C. አሁን ሲኬንሱን ተመልከቱ። ይሄንንና ሁሉም በትራያንግል ነው የተጀመሩት ወይንስ አይደለም? ይሄ እዚህ ጋር ትራያንግሉን ተመልከቱ። አንደኛ ይሄ ትራያንግል ነው፣ ይሄ ትራያንግል ነው፣ ይሄ ትራያንግል ነው፣ ይሄ ትራያንግል አይደለም። የሚቀጥለው ምን አይነት ነው? ይሄ ስኩዌር ነው። እዚህ ጋር ስኩዌር ያለውም እንትን ነው። እንደዛ እያለ ነው። እንደዛ እያለ በዛ እያሉና ከዚህ ቀጥሎ ምን ይመጣል? ጥያቄ የሚለው C or D. So from the top row of figures, we have to decide which one will go there from A, B, C, or D in the bottom row. So we need to look for patterns. All we can see upon first inspection is lots of different shapes. However, when we look closely, we can see that the number of sides from left to right is increasing by 1 each time. So the አሁን ተመልከቱ አለ
በምን አይነት ነው የሚመሳሰሉት ይሄና ይሄ ግንኙነቱ ምንድነው አለ መጀመሪያ ምስስሉ በተለያየ ነገር መጀመሪያ በአንግሉ 1 2 3 አንግል አለው በዛ አንግሉ መዘነው ይሄ 3 አለው ይሄ 3 አለው ይሄ 3 አለው ሼፑን አይደለም ያው ፓንት አንግሉን ያለው የሚቀጥለው 4 አለ ይሄም 4 አለ ይሄም 4 አለው ይሄም 4 አለው ይሄ 5 አለው ይሄም 5 አለው ይሄም 5 አለው ይሄ 5 አለ ይሄ 6 አለ ይሄ 6 አለ ይሄ 6 አለ ይሄ 6 አለ እንደዛ እያለ ነው የሚሄደው ስለዚህ ይሄንንም በዛ ነው የሚመዝነው የሚቀጥለው እና በ3 በ4 በ5 በ6 ነው የሚፈልገው ይሄ 3 4 ይሄ 5 ነው ወይና 1 2 3 4 5 ይሄም 5 ነው ግን ይሄ 3 ነው 6 አይደለም ይሄ አይገባም ማለት ነው እንደዛ እያሉ እንደዛ ነው ይሄ 5 ነው ይሄ 6 ነው ወይ አዎ ይሄ 4 ነው ይሄም አይሆንም እና ከዚህና ከዚህ ብቻ ቀረ አሁን እንደዛ ነው triangle on the left has 3 sides and there's a square 4 sides and then we have another shape third one along which has 5 ይሄንን ብትመለከቱ 1 2 3 4 5 6 ነው ስለዚህ ይሄ 6 ስለሆነ ይሄኛው ይሆናል ማለት ነው ይሄና ይሄን ይቀረን ይሄና ይሄን ስላልቆጠርን ይሄኛው አለፈ ይሄኛው ወደቀ sides and then 6 sides and the same as we move along 3 4 5 and 6 so we need to look for the same in the bottom row and the only one that has that sequence of 3 sides, 4 sides, 5 sides, 6 sides is C. So the correct answer there that we would choose for our answer is C. And you will notice that as you practice lots more aptitude እና እነዚህ ዳያግራማቲክ የሚባሉ ከዳያግራም ጋር የተሳሰረ ማለት ነው እንጂ ከፓተርን ሲባል በሰፋ ያለ ፓተርን አይደለም ይሄንን ስለ ስዕል ጋራና ከሼፕ ጋራ ከቅርጽ ጋር የተያያዘ ነው ቅርጾችን ማየትና ይሄና ይሄ ምን አገናኘው ይሄና ይሄ ምን አገናኘው ይሄና ይሄ ምን አገናኘው የሚባለውን አይነት መመዘኛ ነው test questions that these will become quite common and you will be able to figure out the sequence very quickly in the real test so now it's your turn to try another አንድ ጥያቄ ልስጣችሁና መልሱን ራሳችሁ ፈልጉዋል aptitude test question this time diagrammatic reasoning please put your answer to question 6 in the comment section below the video for marking እና ተመልከቱና ከዛ የራሱን ተማሪዎች አሉ እነሱን መልሱን እዚህ ጋር አስቀምጡልኛል እዚህ ጋር ሰዓት ሰጥቷቸዋል በሰዓቱ ይመዘናቸዋል okay question 6 which figure comes next in the sequence ይሄንን ተመልከቱና ሲኩዌንሱን ኢዩና እንዴት እንደሚቀያየር መልሱን አዘጋጁ አለ ይሄ A B C D ብሎ ሰጥቶናል እዚህ ጋር አሁን ቁጥር 1 2 3 4 ነው ያለው 4 ስኩዌር ውስጥ ነው ሁሉም 4 ስኩዌር ውስጥ ነው ያለው ስለዚህ ይሄ በ4 ነው ከዚህ ጋር 1 2 3 4 5 ነው ይሄኛው 1 2 3 4 5 6 ነው ይሄ 1 2 3 4 5 6 7 ነው ከዛም ቀጥለው ምንድነው 8 ነው ስለዚህ 8ኛ 1 2 3 4 5 6 7 8 እና 8 አይደለም 1 2 3 4 5 6 7 ነው የሚቀጥለው የምንፈልገው 8 ነው ስለዚህ ይሄ 8 ነው 1 2 3 4 5 6 7 ኦኬ ይሄ 7 ነው ይሄ 7 ይሄ 1 2 3 4 5 ነው ኦኬ ይሄኛው ነው ኤ ነው ማለት ነው ኦኬ okay so you need to decide which one goes there from A B C or D here's the timer put your answer in the comment section below please thank you ሰዓቱን እየሰጠን ነው ሰዓቱን እያንዳንዱ እንደዛ ቆጥሮ መልሱን ማቅረብ አለባቸው ራሳቸው Okay, absolutely fantastic. Well done. Let's now move on. አሁን የሚቀጥለው ጋር እንሂድ mechanical comprehension የሚለው ጋር እንሄዳለን. To a different type of aptitude test question. This time we will look at mechanical comprehension. So አሁን ስለ mechanical ጋራ comprehension ይሄ simple ነው ስለዚህ እኔ complication ውስጥ አከትቸዋለሁ simple ስለዚህ mechanical ሲል በአገጣጠም ጋር የተያዘ ነው እንጂ የማሽን ጋር የተያዘ አይደለም ቅድም እንዳልኩት ኦኬ So a mechanical comprehension test requires you to answer aptitude test questions about cogs and wheels, pulley systems,
gravity and balance, levers and springs, and machinery and tools. እና እንዴት አድርገው ሁለት ነገሮች እንደሚሰሩ አብሮ ነው እና ስለዛ ነው mechanical comprehension የሚሰራው okay tools. So let's take a look at an example question and then I'll ምሳሌ ጥያቄ እዚህ ጋር እናቀርባለን ተመልክተን እንየዋለን ምን አይነት ጥያቄ mechanical question የሚባለው አለ we'll get you to try one. Question 7, which rope is needed to support the load on the crane? So we've got two ropes, X and Y. So which rope is needed to support that 200 kilogram load? Is it A, rope X, B, rope Y, C, both of them, or D, neither? እና ይሄንን 200 ኪሎግራምን ለመሸከም የቱኛው ሮፕ ያስፈልጋል አንደኛው ኤክስ ነው ይሄ ነው ሮፑ ዋይ አለ ይሄ ነው ሮፑ እና እሱ ላይ ነው now if we እና ጥያቄ መልሱ የሚያስፈልገው ሮፕ ኤክስ ነው ወይንም ሮፕ ዋይ ነው ወይንም ሁለቱ ነው ወይንም ሁለቱም አያስፈልግም ነው take away rope X, so you can see there that I've just removed X, then Y will not support it because the load would pull it down, so that rope would be redundant doing nothing. If we take away Y, however, so you can see there that I've taken away Y, that will still hold the load because of the supporting rope at X. Okay. ማወቅ የምንችለው የሚነግረን ስለ ሮፕ የሮፕ ጉልበቱን አይደለም የሚነግረን ሮፕ መኖሩን ነው እዚህ ጋር ገመድ አለ ይላል እዚህ ጋር ገመድ አለ እዚህ ጋር ገመድ አለ ይሄንን ገመድ ዞር ባረጋው ይሄ ገመድን እዚህ ጋር ቀደም እንዳየው ይሄ ገመድ ቢሆን ይሄ ገመድ ወደዚህ መጎተት ይችላል ስለዚህ ይሄ ጉልበቱ ወደታች ይጎተታል ይሄ ገመድ ካለ ግን ይሄን ወደታች እንዲጎተት አይፈቅድለትም ይሄ ገመቱ ጉልበትን አይደለም ካልኩሌት የሚያደርገው የቤቱ መንገድ በትክክል ይቆማል ማለት ነው ይሄ ገመድ ነው በትክክል የያዘው ወይንስ ይሄ ገመድ ነው በትክክል የያዘው ለማለት ነው እና በዛ ነው ይሄንን መጀመሪያ ዞር አረግና አያለ ይሄ ገመድ ወደዚህ መታጠፍ ይችላል ይሄ ወደታች ሊጎተት ይችላል ከዛ ደግሞ ይሄን ገመድ አየው እንደዛ ነው So the answer there is A, rope X. So that's መልሱ ስለ ኤክስ ነው ስለ ጉልበቱ ሳይሆን 200 ኪሎግራሙ ሳይሆን የቱኛው ገመድ በትክክል የያዘው ለማለት ነው the correct answer, A, and that's the one we will choose when answering this particular aptitude test question. So now it's your turn to try another. እና አንድ ጥያቄ ልስጣችሁ ራሳችሁ እንድትመልሱታል Aptitude test question, this time it's mechanical comprehension. Please do put your answer to question 8 in the comments section below the video for marking. Thank you very much. In which direction will the canoe travel if the canoeist loses his left paddle but continues to use the right one only? Okay, left and right በቀኝና በግራ ያለው ካኑ ይሄኛው ይሄን left and rightን እንትን ነውና ዳይሬክሽኑ ወደዚህ ይሄዳል ወንስ ወደዚህ ይሄዳል ነው የሌፍቱን ነው ያጠናው የግራውን ቢያጣ ነውና ስለዚህ ግራ እጅና ቀኝ እጅ ይባላል ይቅርታ ግራ እጅና ቀኝ እጅ ይባላል ግራ ሲባል ይሄኛውን ግራውን አጣ ይባላል ይሄኛው ቢሄድ እና በዚህ ብቻ ላብሬጅ ይሄ ከሆነ በዚህ ጋር ውሃውን በዚህ ጋር የሚጎትት ከሆነ ወዴት ነው ይሄ ካኑ የሚሄደው ወደዚህ ነው የሚሄደው ወደዚህ ነው የሚሄደው እና በዚህ ብቻ ካኑ ወደ ፌቨር የሚያደርገው ወዴት ነው ኦኬ እና እሱን ነው የሚያሳየው ኦኬ So make sure you look at the direction of travel and don't forget he is using his right paddle only. Will it go በቀኙን የቀሩኙን ፓድል በዚህ ፓድል ብቻ ነው የሚጠቀመው አለ እና ይግራው ተሰብሮበታል አለ A, B or C? Here's a timer. እና መልሱ ይሄ ነው 3 ብቻ ነው A, B or C ነው በቀጥታ መሄድ ይችላል ወይ ነው እና በዚህ ጋር ውሃ ወደዚህ ውሃ ቢያቦጫርቅ ወደዚህ ነው ወይ የሚጎተተው ወደዚህ ነው ወይ የሚጎተተው ወደዚህ ነው ወይ የሚጎተተው ነው ወረቀት ያስፈልጋል በወረቀት እንትን ሰርቶ በዛ ጋራ ቼክ ማድረግ ይቻላል እንደ ትንሽ የውሸት ቦታ አድርጎ በዛ ቴስት ማድረግ ይቻላል
Okay, well done. And a really good way to tackle this type of question is to እና ጥሩ ሰራችሁ ሰዓቱ ግን አልቋል አለ visualize yourself sitting in a canoe እና ጥሩ መንገድ ማለት ራሴ ቁጭ ላለውና እንደዚህ ያርኩ ጓትታለሁ መኪናዬ ወዴት ነው የሚሄደው ወይንም መኪና ስነዳ ነውና መኪናዬ ታየር እንትን ተብሏል አየር ጎሎታልና ባላንስ ላረግ ነው ምን ራሳችሁ እዛ ቦታ ላይ አስቀምጣችሁ ተመልከቱ ወዴት እንደሚሄዳልና በዛ መንገድ መልሱን አቅርቡ ነው and just using a right paddle what would happen እዚህ ጋር እየቀጠልን ነው ወደ አብስትራክት ሪዝኒንግ የሚባለው ወደዛ አይነት አፕቲቲዩድ ፈተናዎች Let's now take a look at another question. This time we will take a look at an aptitude test question that's based on abstract reasoning. አሁን ምናየው ስለ ከአብስትራክት አድርጎ ማሰብ የሚችል ሰው ምን አይነት ነገር ያስፈልገዋል የሚባለው ስለዛ ነው የምናየው So abstract reasoning tests are like diagrammatic reasoning tests in the fact that you must ቀድም እንዳየነው ዳያግራማቲክ እንዳየነው ከዛ ጋር የተያዘ ከሼፕ ከፓተርን ጋር የተሳሰበ ነው think how various shapes and patterns work together እና ሼፕ እና ፓተርን አብረው እንዴት እንደሚሰሩ የሚባለው ከዛ ሐሳብ ጋር የተሳሰረ ነው in a particular sequence now the primary reason እና በሲኩዌንስ ነው አንዱ እንዴት እንደሚከር ሲኩዌንስ ማለት ቁጥር 1 2 ይከተላል ሁለተኛው ደግሞ 3 ከ3 በኋላ 4 ይያለ ነው እና ኢቭን ነምበር ብለን ከዛ 2 4 6 8 ይያለን እንደዛ አል ብለን ነውና ሲኩዌንስ አላቸው for an employer using an abstract reasoning test as እና አንድ ሰው ሲቀጠር ምን አይነት አብስትራክት ሪዝኒንግ መጠቀም አለበት ብለው ያንን ነው የሚፈትኑት part of the aptitude assessment is to assess your ability to interpret relationship እና አንድና ሁለት ነገሮች እንዴት እርስ በራሳቸው ግንኙነት አላቸው ብሎ ያንን አንድ ሰው መመዘን የሚችለውን ስለዛ ነው የሚፈትኑት between different patterns and shapes እና በፓተርን እና በሼፕ ጋራ ነው እሱን የሚፈትኑት እዚህ ጋር እንደምታዩት ጥቁርና ነጭና ጥቁር እሱ በፓተርኑ ተመልከቱ ልዩነቱ እዚህ ጋር እንደምታዩት ጥቁርና ነጭ መሆኑ ነው ይሄ ነጭ ነው ይሄ ጥቁር ነው ይሄ ነጭ ነው ይሄ ጥቁር ነው እንደዛ ነው So let's take a look at an example aptitude test question. Question 9, which answer option completes the grid? Is it A, B? እና አሁን ተመልከቱት እነዚህን አሉ ማከለ ያሉት በሙሉ ነጭ ናቸው እዚህ ጋር ማከለ ያሉት በሙሉ ጥቁር ናቸው እዚህ ጋር በሙሉ ደግሞ የምታዩት ማከለ ያሉት ጥቁር ናቸው ማከለ ነጭ ነው ያሉትና በሼፑ አይደለም ሼፑን ተመልከቱ ይሄ ሼፕ አለ ይሄ ሼፕ አለ አሁን ደግሞ ይሄ ሼፕ አለ መጀመሪያ ሼፑ ይሄ መሆን አለበት እዚህ ጋር የሚገባው ምክንያቱም እያንዳንዱ ወደዚህ ነው ማች የሚደረገውና በቀላሉ የቱ ነው እዚህ ጋር የሚገባው ነው ሁሉም ነጭ መሆን አለበት አንደኛ ሁሉም ነጭ መሆን አለበት ነጭ መሆኑ ብቻ ይሄን መረጥን ኦኬ B, C or D and we have to decide which one goes there in the top left hand corner now upon first inspection these just look like a mass of different shapes however if we use እና በትክክል ኮስተር ብሎ ቶሎ በቀላሉ አይተው በምን ይመሳሰላሉና ሼፓቸው በምን ተቀራረበው የሚለው በቀላሉ አይቶ መመዘኑ ቀለል ያለ በጣም ቀላል ጥያቄ ነውና ሲምፕል ነው በሲምፕልነቱ በዛ መያዝ አለባቸው a little bit of logic and we start with the right hand row we can see there that on the right hand row there's white shapes outside and the internal shape is black in the middle we have black shapes outside and a white shape inside and then the one on the left is white shape outside white shape inside and the only one from that option A, B, C or D the multiple choice options is A so the correct answer እና በቀላሉ በቀለሙ ብቻና በዛ በቀለሙ የትኛው ቀለም ብላችሁ በቀላሉ በመልሱ ማግኘት ትችላላችሁ አለ would be A very simple so now it's your turn to try እና አንድ ራሴ ጥያቄ እንደሱ አይነት ላቅርብላችሁና ራሳችሁ መልሱታል another aptitude test question please put your answer to question 10 in the comments section below this video for marking thank you very much
አሁን ይሆንና ጥያቄው አለና እነዚህ ነውና በቀላሉ ይሄን እንድትመልሱ ተመልከቷል Which answer option completes the grid? እና እነዚህ ናቸው አራት መልሶች አቀርባልና የቱኛው ነው የሚፈልገው እዚህ ጋር የሚገቡት ናቸውና መጀመሪያ ወደዚህ ከዛ ወደዚህ ማየት ይቻላል መጀመሪያ ይሄ አቀማመጡ ነው እነዚህ ሁለቱ አንድ አይነት ናቸው እነዚህ ሁለቱ አንድ አይነት ናቸው ወይንም ቅድም እንዳለው ወደዚህ ይሄንን ስኩዌሩን ወደዚህ አንድ አይነት ናቸው ወደዚህ አንድ አይነት ናቸው ወደዚህ አንድ አይነት ናቸው እንደዛ ነው ስለዚህ ከዚህ ጋር ጀምረን ወደዚህ አንድ አይነት ብንል በቀላሉ ይሄንን ነው የምንፈልገው ዲ ነው ቀላል ነው እና በኮንሴፕት ቀላል ማመለስ መንገዶች So is it A, B, C or D? And you have to decide which one goes in the bottom right hand corner where the question mark is. Here's the timer. እዚህ ጋር የሰዓቱን ሰጥቶናል አሁን ተመልከቱና በቀላሉ በጭንቅላታችሁ ቶሎ ብላችሁ ተመልከቱ አቀራረቡና አቀራረቡን አይታችሁ በአቀራረቡ መልሱ So that one was a little bit more harder but I hope you've got it right don't forget to tell me እና መልሱን አልነገራችሁም ግን መልሱን ስጡናልና ጻፉልኝ መጨረሻ ላይ እዛ ጋር እንትኔ ላይ ዌብሳይት ላይ ጻፉታል in the comment section below. Let's now take a look at a real common type of aptitude test እና ትልቁ ኮመን ማለት በሁሉም ጋር የሚቀመጥ ቶሎ ብዙ ቦታ ላይ የሚያቀርቡት ጥያቄዎች ናቸውና እነዚህ ኮመን ናቸው በብዛት ሰዎች ይጠቀሙታል ይሄን እንደዚህ አይነት ጥያቄ question and this one's numerical sequence test question እና ይሄ ደግሞ በቁጥር ሲኩዌንስ ነው አሁን ሼፕ ነው ቅድም ያየነውና አሁን ደግሞ በቁጥር አይነት ነው Now numerical sequence test questions require you to determine which number or numbers come next in a line of numbers. እና የቱኛው ቁጥር ከዚህ በፊት ይመጣል ነው አሁን የተለያየ ቁጥር ያደርጉና እዚህ ጋር ማን ይመጣል ይላሉ እሱን አይነት ጥያቄ ነው So let's have a look at a sample question. Look carefully for the pattern. አሁን ተመልከቱ ፓተርኑን አለና እዚህ ጋር ቁጥር አስቀምጦልናል እዚህ ጋር ነው 3 7 አለ ከዚህ እስከዚህ ስንት ቁጥር አገባ እዚህ ጋር 4 ቁጥር ከዚህ ደግሞ 15 አለ ከ7 እስከ 15 ነው ስለዚህ እዚህ ጋር 8 አገባ 8 ቁጥር አገባ ከዚህ ደግሞ ወደዚህ አገባ አሁን ፓተርን አገኙ ከ3 እስከ 4 በዚህ በ3ቱ ብቻ እንመልከት ከዚህ እስከ 3 እስከ 4 እዚህ ላይ 3 አንድ ጨምሮ 4 አረገ ከ7 እስከ 15 7 ላይ አንድ ጨምሮ 8 አረገው ከ15 እስከ 31 15 ላይ አንድ ጨምሮ 16 ቁጥር ተጨመረ እንደዛ ያለ ይሄዳል እዚህ ጋር የሚቀጥለው ቁጥር 127 እና +1 ሲጨመርበት 28 እዚህ ላይ መጨመር ነው ስለዚህ 8 እና 7 15 ይሆናል እዘጋ 42 242 አካባቢ and then choose which number comes next in the sequence is it and we have to decide which one goes there where the question mark is so we have 3 7 15 31 63 127 which one comes next is it A 255 B 147 C 254 or D 227 well always start on the left and then work and try and see a pattern so I can see there that what's happening is 3 is doubled which gives 6 and then add 1 7 is doubled አሁን ተመልከቱ ምን አይነት ፓተርን ከያንዳንዱ ወደ ያንዳንዱ ስንሄድ ይላልና አሁን እንዳልኩት ይሄንን ደብል ማድረግ ነው እና አንድ መጨመር ነው ደብል ሲደረግ ወደ 50 ድረስ ከ50 ድረስ ይደርሳልና ከ50 ከፍ ያለ ነው which gives 14 add 1 15 doubled is 30 plus 1 31 31 doubled is 62 plus 1 is 63 63 doubled is 126 plus 1 is 127 so that pattern means the number is doubling each time and then 1 being added on top እና አሁን እንዳልኩት ይሄ ቁጥር ወደዚህ ሲገባ ይሄ ቁጥር ሁለት እጅ ሆነና አንድ ይጨመርበታል ማለት እዚህ ጋር ወደዚህ ሲጨመር እዚህ ጋር 4 ነው የተጨመረው 3 እና 4 ተደምሮ ነው 7 ላይ አንድ ሲጨመር 8 እና 7 ተደምሮ ነው እንደዛ ነው 15 የሚባልና እንደዛ ይያለ ነው እና ይሄ የሚቀጥለው ቁጥር ስንት ነው
እና እንደዛ ነው ደብል ይሆናል የዚህ ቁጥር ደብል ይሆናል ይሄ እና አንድ ይጨመርበታል የዚህ የሚቀጥለው ቁጥር እንደዛ ነው ስለዚህ ወደ ዚህኛው ያመጣዋል እና የዚህ የዋጋውን ኦኬ top. So the answer there would be 255. And again, the more you practice of these, the more you will find common sequences and patterns. እና በዛ ነው እና ያ 127 ጊዜ 2 ሲባዝ times 2 plus 1. Okay. So again, now it's your turn to try an aptitude test question. Please put your የራሳችሁን aptitude test የቁጥር ልስጣችኋል answer to question 12 in the comments section below the video for marking. Thank you. Question 12, look carefully for the pattern and then choose which number comes next in the sequence. So which number comes on the right hand side? Is it A, 55? አሁን ተመልከቱ አለ እና እንዴት ፓተርን ነው እንደሚሆን ከ89 እስከ 80 እንትን 7 የሚያደርገው 2 ነው የቀነሰው ከዛ ከ80 ከ7 ወደ 24 ሲቀነስ ደግሞ ከ7 4 3 ነው የቀነሰው ከዚህ 2 3 እያለ ነው 3 ወደዚህ ሲቀነስ 4 ተቀነሰ ወደዚህ ሲቀነስ 5 6 7 8 ስለዚህ ከዚህ ላይ 8 መቀነስ ማለት ነው ኦኬ B 47, C 54, D 50. Here's a timer. እና ይሄው ጊዜ ሰጥቶናል መልሱ እንድናቀርብ Brilliant. Let's have a አሁን ጥሩ ነው መልሱን እዛ ላይ ለጥፉ ዌብሳይት ላይ ብሏል look at spatial reasoning test questions አሁን ደግሞ ስፔሻል ሪዝኒንግ ነው እዚህ ላይ መጨረሻውን እንመልከት ስፔሻል ሪዝኒንግ now which are common types of aptitude tests. Now እና እነዚህ aptitude test ላይ ብዙ የሚያቀርቧቸው ናቸው ይሄም ማለት የቁጥር ብዙ ቦታ ላይ ይቀርባል ያ ብዙ ሰዎች መፈተን እንደዛ መፈተን ይወዳሉ በቀላሉ ሰው እንዴት አድርጎ ልዩነቱ ማየት ይችላል ቁጥር ላይ ብለው ከዛ ጋር ይሄንንም ስፔሻል ሪዝኒንግንም ብዙ ይጠቀሙታል ብዙ ሰዎች የሚፈትኑ a spatial reasoning test is commonly used to determine a job applicant's ability to rotate 2D and 3D visual shapes and በ2D እንደሚባለው 2D ማለት በቴሌቪዥን ላይ የምናየው ነው እና ገባ ብሎ በጎኔንና ከዚህ ሼፕን ማየት አይቻልም ግን ጥፍጥፍ ያለ ነገር ነው የሚቀርበው 3D ማለት በሁሉንም ማየት ይቻላል አዙሮና በሙሉ በአይኔ 3D ሆኖ ይታየኛል እንደዛ ነው patterns to find the correct answer. Let's take a በ2D እና 3D ፓተርኑን ማየት እንድንችል እዚህ ጋር እነዚህ ያቀረቡልኝ በ3D እንድናየው ነው ማለት በዚህም ጎኑን እንዲታየን ይሄ ጥፍጥፍ ያለ አይደለም ድቡልቡልነቱን ይነግረናል Okay. Look at an example spatial reasoning test question. Question 13, which answer option A, B, C or D would look like the question figure if rotated the same? So the question figure is on the left. And my advice is to look for areas of the shapes that stand out. And in this particular shape, ይሄንን ነገር ብናዞረው አለ እንዴት የቱኛው ይሄ ያቅፈዋል ወንስ ይሄ ያቅፈዋል ነው መጀመሪያ ይሄንን ሳይድ እና ይሄን ሳይድ መፈለግ አለብኝ ሲያዩትና ሲገለበጥ ምን ይመስላል ነውና ይሄ ሮቴት ሲያደርግ ይሄን ሳይድ አያለው እና ይሄ ፊት ለፊት ይሆናል ይሄንን እንትን ይላል ይሄኛው ሮቴት ቢያደርጉት ቢገለብጡት ይሄ ቂጡ ቢሆን ይሄ ጭንቅላቱ ቢሆን ሳይዱን በዚህ ጋር ፍሊፕ አድርጎታል ይሄ ይመስላል እንደዛ ነው ኦኬ we have the shaded part on the left and the circular part on the top. So I would be focusing on those and then rotating these shapes in እና የመጀመሪያ ይሄ እዚህ ጋር ያለውን ሼፑን ነው የምፈልገው አንደኛ ይሄንን አያለው እዚህ ጋር ያለውን ይሄንን አያለው ድቡልቡሉን አያለው ይሄ ቂጡ ከሆነ ይሄ ቂጡ ነው ሁሉ ጊዜ ቂጥና ቂጥ እዚህ ጋር ቂጥና ቂጥ አንድ አይነት መሆን አለባቸው ይሄና ይሄ አንድ አይነት መሆን አለባቸው እና ይሄና ይሄ እዚህ ጋር አይመሳሰሉም አይነት ነገር ኦኬ in my mind to choose which one is correct and the only one that is relevant to the question figure is B because you can see that the shaded parts
እና እንደምታዩት ይሄ ሼፑን ይሄ ቂጡን የቂጡ አንድ አይነትና የጭንቅላቱ አንድ አይነት የሚመሳሰለ ይሄ ብቻ ነው አለ are exactly the same, and that's the only one that is correct out of all of those 4 options A, B, C or D. So you would choose B as your answer. So now simple logic ነውና በጣም ከባድ አታርጉትና ትርምስምስ ያለ መልስ እንዳይሆንና በትልቅ አይን አለማየት ነው ሲምፕልነቱን ማየት ነውና በቀላሉ አብዘርቭ የሚደረገው ለዛሬ እዚህ ጋር እናቆማለን